እንደምንላችኋል የእግዚአብሔር ቤተሰቦች አሜን የእግዚአብሔር የአምላካችን ስም ከአጽናፍ እስከ አጽናፍ ከፀሐይ ሞጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን እንደ እግዚአብሔር ፍቃድ ዛሬ ክፍል ሀያ አራትን የሚቀርበው የምቀርበው ብዙዎቻችሁ ልታዳምጡት የምትፈልጉትን ጥያቄ የሆነባችሁን ነገር በገጠመኝ ውስጥ አግኝቸዋለሁ እና አንድ ወንድማችን በተደጋጋሚ በህይወቱ ላይ የገጠመውን ነገር ወደ አድማጭ እንዲደርስ ና እንዴት በክርስቶስ ሀይል ድል እንዳደረገ ሁላችንም እንማማርበታለን እኔም የተማርኩበት ገጠመኝ ነው በህይወት ዘመናችን አዳዲስ ነገሮችን በምናገኝበት ሰዓት እኛ የማናቀው ነገር ሆኖ ነው እንጂ የሚገኘው ምንም አዲስ ነገር የለም በምድር ላይ ምክንያቱም በመጽሐፍ ቅዱስም ተጽፏል ቅዱሳን አባቶቻችን በህይወት ኖረውታል በገድላቸውም በስንክሳሩም በተለያዩ ተአምራትም ተጽፈዋል ስላላነበብ ነው ነው እንጂ ግን ዛሬ የወንድማችንን ታሪክ ስንሰማ ሁላችንም የሚያቃጭልብን ነገር ይኖራል ያ የወንድማችን ታሪክ ደግሞ የኔም የናንተም ያንቺም የማማም ያባባም ነው የነማሙሽም ጭምር ነው ማለት ነው ይህ ወንድማችን በካሳንቼስ ኡራኤል ቤተክርስቲያን አካባቢ የሚኖር ወንድም ነው የካሳንቼስ ኡራኤል አካባቢ የሚኖር ወንድም የነበረ አሁን ግን በተለያዩ የህይወት ገጠመኞች ወደ ሌላ ሰፈር የሄደ ነው ማለት ነው ገጠመኙ የሚጀምረው ግን ከዛ ሰፈር ነው ልጁ የቅዱስ ኦራኤልን ቤተ ክርስቲያን ግቢ ይጠርግ የነበረ በፈቃደኝነት አንዳንድ ቆሻሻዎችን ሲመለከት በቤተ ክርስቲያን ውስጥ ሶፍት የተጣለ አንዳንድ ፌስታሎችን የተበሉ የህጻናት ብስኩቶች የወደቁ ፍርፋሪ ላስቲኮችን እና ሌሎችንም እንደዚህ መጥፎ ነገሮችን ሳይ እየዞረ የሚለቅም ልጅ ነው እና የዋህና ቀን ነው ብዙ ሰዎች በሰፈር ውስጥ ጅል ነው ወይም ደግሞ አይምሮ ተነክተዋል ብሎ የሚያስቡት ልጅ ነው ከዚህም የተነሳ የብቻው ክፍል ለይተውለት በግቢ ውስጥ ከወንድሞቹ ተለይቶ ለብቻው ቤት የተሰጠው ልጅ ነው ይሄ ልጅ ለብቻው ቤት ተሰጥቶት መኖር የጀመረው ወንድሞቹን እየዞረ ይማታ ስለነበረ ባገኘው ነገር እየፈነከታቸው ወይም ደግሞ በሆነ ነገር እያነሳ ቴሌቪዥን ይሰብር ስለነበረ ከልጅነት ጀምሮ አመፀኛ ሆኖና ወንድሞቹን ክፉ በሆነ አስተያየት ይመለከታቸው ስለነበረ በተለይ እህቱን ቅጥቅጥ ነበር የሚያደረጋት ይህንን ወንድማቸውን ከአባታቸው ጋር ተመካክረው እናት ሞተዋል ይቅርታ እናታቸው የሉም በህይወት ከአባታቸው ጋር ተመካክረው የብቻው ክፍል ተሰርቶለት ቴሌቪዥን ሶፋ ሁሉ ነገር ተዘጋጅቶለት በዛች ክፍል ውስጥ ሆኖ የሚኖር ልጅ ነው የሚገርማችሁ ለብቻው መኖር ከጀመረ በኋላ አንድ መቃ ሰብሮ አያቅም እሱ ራሱ ይሄ ባህሪው ይገርመዋል ለምንድ ይሄ ነገር የሆነው ብሎ ያስብ ነበርና ፈረንሳይ ኢየሱስ ቅባ ቅዱስ የሚቀቡ አባ ተስፋ ሚካኤል ይመስለኛል ስማቸው እሳቸው ጋር ቅባ ቅዱስ ይቀባ ነበረ ምክንያቱም እብድነ ብለው ስለነገሩት እብድነም ብሎ ተቀብሎ ነበረ ያም ህል አይምሮ ዘገምተኛ ነው ብሎ ይሰድቡት ስለነበረ አዎ ያመኛል ዘገምተኛ ነኝ ብሎ አይምሮውን አሳምኖ ተቀብሎ ሄዶ ቅባ ቅዱስ ይቀባ ነበረ አንድም ቀን ግን ጮሆ ያቅም አንድም ቀን አጋንንት እላዩ ላይ ምልክት አሳይቶ ያቅም ግን አጋንንት አለሁኝ ብሎ ድምፁን አያሰማ እንጂ አጋንንቶች የሚሰሩትን ስራ ግን ቢያንስ በትንሹ እንኳን እሊያዊ ላይ ባህሪውን አይቶ ነበረ ለምሳሌ እቃ መስበር ወንድሞቹን መጥላት በክፉ አይን ማየት ይሄ ዝቅ ብሎ አይንን አፍጥጦ እንደ አጉል የሆነ አስተያየት ማየት ያኮረፈ ህፃን ልጅ እንዴት ነው የሚመለከተን አንገቱን ዝቅ ያደርግና አይኑን ወደ ላይ አተኩሮ ሲመለከተን የሚያየው አስተያየት ማለት ነው እንደዛ ነበረ የማየሆነ የሚለው ልጁ እና ታላቅ የተባለውን ወንድም እየውን ሁልጊዜ እንዳበሳጨውና ሁልጊዜ ተንኮል እንደሰራበት ነበር ልብስ አጥቦ ሲያሰጣ ጭቃ ይለቀልቅበታል ሳሙና ወይም ደግሞ የሆነ በር ላይ የሆነ እቃ ካስቀመጡ ያንን ከአፈር ጋር ለውሶ በሆኑ ነገር ቅጥቅጥ አድርጎ አበላሽ ተው የሚያስቀምጥላቸው አዲስ ጫማ ካገኘ የግድ ነው በቃ ቀለም መቀባት አለበት ደግሞ ቀላል ቀለም አይደለም በዛ ላይ ሌሎች ተንኮሎች ደግሞ የሚሰራው ምግብ ሊበሉ ሲሉ ምግብ ፊት ሲቀርቡ ተንደርድሮ ገብቶ ምግቡ ላይ የሚበትንባቸው ነገር አለ ያቀሉ አፈር ነው የሚበትንባቸው ግን እነሱ ዞር ሲሉለት ያንን ምግብ ጥርጋጉ ይበለዋል ከና አፈሩ ማለት ነው እነዚህ ባህሪዎች አጋንት ያለበት ሰው ባህሪዎች ናቸው ጠማ ናቸው የቅርታ ባህሪ አይቀየርም ባህሪ አብሮን የሚፈጠር ነው እሱም መጥፎ አይደለም ትክክለኛ አምላካችን በአፍንጫችን የህይወት ስትንፋስ አለበት ነው። ጸባይ ግን ከትውልድም በኋላ የምናመጣው ባህሪ ነው ወንድማችን በቤት ውስጥ እያለ የሚሰራቸው ተኮሎች ተዘርዝረው አያልቁም የእናቱን ቀሚስ ለብሶ ቡና እያፈላ ያገኙት ጊዜ አለ የእናቱን ቀሚስ ሻሻ አድርጎ ቡና እያፈላ ምንም አይነት የመሳቅ ምልክት ሳይታይበት ለመሳቅም እንዳልሆነ ለመኮመክም እንዳልሆነ ለመግለጽ ይመስለኛል ቡና እያፈላጊን ሁሉም ደንግጠዋል አፍልቶ ጠጥቶ እስከሚጨርስ ድረስ አባትየው እንዳትነኩት ብሎ ጸጥ ብሎ አፍልቶ ጠጥቶ ጨርሶ ተነስቶ ወደ ቤቱ ወደ መኝታው ማለት ነው ገና ቤት ክፍል ሳይለይለት በፊት ነበር ይሁሉ የሚያደረገው ያደርግ ነበረ እናቱ ከሞተች ጊዜ ጀምሮ ያመጣው ባህሪ እንዲህ አይነት ባህሪ ነው ቡና አፍልቶ መጠጣት የእናቱን ቀሚስ መልበስ የእህቱን ቀሚስ መልበስ እንዲሁም ደግሞ ድንገት የሆነ ጥግ ላይ ጨለማ ቦታ ላይ ድንገት መቆም ቆም ብሎ ማንም ሳየው ከዛ ሰዎች ወይ ጓዳ ገብታ ወይ ስትሰራ እህቱ ወይም ደግሞ አባቱ ድንገት መኝታ ክፍል ገብቶ የሆነ ልብስ ሊያወጣ ሲሞክር ከዛ ከልብስ ሳጥን ውስጥ ድንገት ውጥት ማለት አባትየው ልቡ ድንገጥ ነው የሚለው ትርትር ነው የሚለው ምን ልታደረግባህ ይለዋል ይቀጠቅጠዋል ይመተዋል መልሶ ልጁ አባቱን በቦክስ የመታበት ጊዜ አለ ለምንድን ነው እንደዚህ ሲባል አይመልስም አይስቅም ኮስታረም አይደለም ፊቱ ምንም አይነት ለውጥ አያሳይም እኔም አኩርፍ አኩርፍስቲ ስለው ወይም ተናደደ ስለው ከሰደብ ልናደድ ይችላሉ አለኝ አልችልም አልኩት ከዛ ውጭ ግን ልናደድ አልችልም አለኝ ሳቅ አልኩት ምንም የሚያስቅ ነገር ብመለከት አልስቅም አለኝ ምንም አይነት ሚስተር ቢን ቢመጣ ቻርሊ ቻፕሊን ቢመጣ ምንም አይነት ነገር ብታሳዩት ፍልፍሉ መ ፊት ለፊቱ ቢቆም እንኳን አይስቅም ይሄ ልጅ የሚገርማችሁ በወንድሞቹ ፊት ያየው ነገር ሁሉም ሲስቁ እሱ ዝም ብሎ ነው የሚያየው ምንም አይመስለው ግን ይሰማል ምን አለ ሲሉት ያለውን ይነግራቸዋል ታዲ ያስቀህም እንዴ ሲሉት ምን የሚያስቅ ነገር ነው እንዴት ተናገረው ይላል ፊልም በጣም ይመለከታል ዘመናዊ አይደለም እንዳንል ትምህርት ቤት ተምሯል ከሰፈር ልጆች ጋር አብሮ ባይጫወትም የደበደበ ቢያስቸግራቸውም ማለት በጣም መጥፎ ድብድብ ሳይሆን በቃ ድንገት በቃ ራሱን አግሬስ የማድረግ እና እንደዚህ አይነት ነገሮችን ከመፍጠር በስተቀር ከሰፈር ጓደኞቹ ጋር ያለውን ነገር ያውቃል። ምንም ግንዛቤ ጥረት የለበትም ማለት ነው ስለማያቅ ነው የማይስቀው እንዳንል እንዲህ አይነት ኑሮ እየኖረ ባለበት ሰዓት ላይ ነው ቤተሰቦቹ አንደኛው ወንድሙን ቅጥቅጥ አድርጎ ለዚያውም የታላቁን ታላቅ ነው ድንገት ጠብቆ ማጅራቱን መታው ከዛ በኋላ ቅጥቅጥ አድርገው ለምንድ ነው የምትመታኝ ሲለው ታስጠላኛለህ እያለ ነው የሚመጣው ታስጠላኛለህ ከዛ የራሱ ክፍል ለይተው ሲሰጡት ጸጥ አለ ባህሪው አደለም ቤት ውስጥ ብቻ ሳይሆን ወንድሞቹ ሲያያቸው ሁሉ ነገር ወቀ ተስተካከልና እንዴት ሊሆን ቻለ ይሄ ነገር ብሎ ልጁ ራሱን ይጠይቅ ነበረ በመሃል ጎረቤታቸው አንዲት ሴትዮ እግዚአብሔር የተመሰገነ ሆን በእሷ በኩል አድሮ ነው እንግዲህ እግዚአብሔር ልጅ የረዳው ጎረቤታቸው ፈረንሳይ ኢየሱስ ቅባ ቅዱስ ናንሄድ ብላ በየቀኑ የምትወስደው የነበረች ሴት ናት ሁኔታውን ችግሩን ስለመታቅ እናቱ የእሱ እናትም ወዳጅ ስለነበረች እናቱ ብትኖር ኖሮ እንደዚህ አይሆንም ነበረ ሁሉን የምትችልለት እናቱ ነች ብላ እናቱን ቦታ ተክታ ልትሰራ ነው የምታስበው እና የምታትም ቢሆን ሰው ፊት ምራቁን እየተፋባትም ቢሆን ፈረንሳይ የሱስ ተወስደዋል የሚገርማችሁ ልጁ ኖርማል ነው ልብሱን መታጠቅ ይችላል ጫማውን ማሰር ይችላል ቁርሱን በስርዓቱ አብስሎ መብላት የሚችል ልጅ ነው ግን አንድ በቱን መቆጣጠር አይችልም ሰውነቱን ማዘዝ አይችልም እንትን ነው በቃ አጀስት ነው የተደረገ ነገር ነው የሆነ ነገር የሚያንቀሳቅሰው ነገር አለ ይህ እንዲያውም አንዳንድ ጊዜ ነገር ገና ታሪኩን ነግሮኝ ሳይጨርስ ማይክሮችፕስ አስቀብረውበት ይሆን እንደ በፈለጉት ሰዓት ተረክ እያደረጉ እያስነሱ ወንድሞቹ እንዲደበድብ እያደረጉት ይሆን ብዬ አስባለሁ እና ታሪኩን ነግሮኝ እስከሚጨርስ ባይምሮ ላይ የነበረው ማይክሮችፕስ ብቻ ነበረ። በኋላ የማይክሮችፕሱ ዋና ባለቤት ሆኖ አገኘት ያ ማለት መንፈሱ ማለት ነው ራሱ ማይክሮችፕሱ ባይቀበርበትም ማይክሮችፕሱ በውስጣችን እንዲቀበር ምክንያት የሚሆነውን መንፈስ ነው ያገኘሁት ልጁ እንደነገረኝ ከሆነ እውነት እግዚአብሔር እኔ በሱ በኩል ያስተማረኝን ትምህርት መቼም አረሰው እናንተም ትማሩበት አላችሁ ብዬ ተስፋ አደርጋለሁ ይሄ ልጅ የማርያምን ስዕል ቤቱ አምጥተው ሰቅለውለት እኚህ ሴትዮ ጎረቤት ያልኳችሁ ቅባቅዱስ ቦታ የምትወስደው ሴትዮ የማርያምን ስዕል አምጥተው ሰቅለውለት ሁል ከባድ የሆነ ጭንቀት ሲመጣብህ ወንድሞችን ቀጥቀጥ ምታ ሲልህ ወደ ማርያም ቀን አበልና አሳርፊው ብለህ ንገራት ታሳርፍልሃለች ብላ ስትለው እሺ ን ያላት ሌላ ነገር አልተናገ ነት እሺ ያላት አዎ ከዛ እሺ አላት የሚገርማችሁ ነገር በተግባር ነው የፈጸመው ይሄ ልጅ እንግዲህ አንዳንድ ጊዜ በተለያዩ ሰዎች ልቦና ውስጥ የተለያየ አይነት አመለካከታልና የዚህ ልጅ ልቦና ካለው ህዝብ ነባራዊ ሁኔታ የተለየ ነበረ ማለት ነው በዚህ ሁኔታው እሺ ብሎ ተቀብሏት የሚገርማችሁ ማታው ነው ማለት ነው ወንድሙ ጠጥቶ እየሰከረ እየተንገዳገደ አረቄ የሚጠጣ ወንድም አለው ፓጋን የሆነ ሃይማኖት አለው እንዳይባል አንገቱ ላይ የለውም እንዳይባል አንገቱ ላይ ሃይማኖት አለው እንዳይባል ሮብና አርቤ የለ ጾሜ የለ ምን የለ አንድ አይነት ነው በቃ ነው እንዲህ የሚኖር ወንድም አለው እና ይሄ ልጅ ማታ በሩን ክፍት አድርጎ በር ላይ ቁጭ ብሎ ጨረቃ ምናምን እያየ እንደዚህ ያለ ቁጭ ብሎ ዝም ብሎ ብቻውን ብቸኝነት ተሰምቶት የእናቱን ፎቶ በግራጁ ይዟል መሬቱን እየሞነጨረ አባቱ ከስራ ሲመጡ አትገባም እንዲ ወደ ቤት ሲሉት እሺ አባዬ አለ ምን አልክ ልጄ አለው እሺ አባዬ ሲል አባዬን ያልከኝ አለ ና አባት እየቁጭ ብሎ አለቀሰ ምን አባዬ ምን ችግር አለው እንዴ አለው አባዬ ብለኛ አታቅምኩ የኔ ልጅ በጣም ትጠላኛለህ በክፏይ ነው የምታየኝ ሱሬ ገዝቻ ምጥችልህ እንኳን ቀዳደህ ነው የምትጠለው ሲለው አባየ ስለምትለው ነገር ማቆ ነገር የለም ያለው እሺ ግባ በቃ ጠዋት እናወራልን አለ ከዛ እንደገና ወደ ቤት ገብቶ ወንድሙ ሰክሮ እየተንገዳገደ ሲገባ በሩን ብርግድ አርጎ ገብቶ ከፍቶ ሄዶ ልክ እንትን ሌለው ሲል ትዝ ብሎት ሴትየ ያለችው አሳርፊው ወንድሜ ሊያስመታኝ ነው አሳርፊው ሲል የሚገርማችሁ እጁ እጄ ውሃ ሆነ ነው የሚለው እጄ ውሃ ሆነ በቃ በጣም ነው የሚገርመው ልጁ አመነ በትክክል ሴትዮዋ የተናገረችው ነገር እንደሚሰራ አመነ እምነት ማለት እዚህ ጋር ነው በቃ ያለው ሲነገረን እኮ ማናምነው እኮ ማነው በተግባር የማይፈጸምልን እኮ ሲነገረን ስለማናምን እኮ ነው ልባችን ሙሉ ስለማይሆን ነው ይሄ ልጅ ወንድሙን ትውት አድርጎ ወደ ቤቱ እንዲገባ አደረገው የሚገርማችሁ ይሄ ገጠመኝ እኔም ጋር ገጥሞኛል እኔ ጋ የገጠመኝ ምንድን ነው መሰላችሁ ምናልባት ከዚህ በፊት ነገሪያችሁ ሊሆን ይችላል መምር ግርማ ጉባኤ ላይ እየተፈወስኩ በነበርኩበት ሰዓት ላይ መንፈሶቹ ቀስ በቀስ ቀስ በቀስ እየወጡ ላይ ነበር እና በየጊዜው በቢያንስ በወር ሁለት ጊዜ ወይ አንድ ጊዜ መድረክ ላይ እየወጣ ሸኘኝ አሁን ሰልችቶኛል እያለ የሚመጣ መንፈስ ነበረ በየጊዜው ው በቅጥቀጣው በምኑ ቤት ውስጥ በምናደርገው እሳቸው ባስተማሩ መሰረት የምናደረገው ነገር አለ ያ ምንድነው መጀመሪያ ምልኮ ስግደት እንሰግዳለን ከዛ በኋላ ወደ ጸሎቱ ከዛ በኋላ መንፈሱን እየተቃወመን መቀጥቀጥ ነው ከዛ ራሱ አቤት ብሎ ያወራል ይህን በተግባር ፈጸምኩት ሆነልኝ የሚገርማችሁ መድረክ ላይ ሆኖ አሁን ጥርሱን ቆልፎ የነበረ መንፈስ ጸሎት ክፍል ሆኖ አወራ ለምንድን ነው አሁን ያወራው ያኔ መድረክ ላይ ለማታወረም ስለው ያኔማ ጉልበት ነበረኝ አሁን ግን ጉልበት የለኝ ማደከምገኝ ጉዳዩ እኮ እኛን መናፍስቶቹን የሚያባረን ሰው እየጋ ሳይሆን አንተ ልብ ውስጥ ያለው እምነት ነው ያባረርልኛል ብለ ሄደ ተስፋ ስታደረግ መንፈሱ ይያዝልሃል በእንደዚህ አይነት መልኩ ነው እኛ ምንጋለጠው ብሎ በጋሀድ በትክክል ያወራኝ ጊዜ አለ በጋሀድ በቃ በትክክል የኔን አፍ ለሁለት ተጋርቶይ ማለት ነው አንድ ሱ አንድን ያወራንበት እና መንፈሱ ከተያዘ በኋላ ታክሲ ውስጥ እየሄድኩ እያለ እኔ የገጠመኝ ነው መነግራችሁ በኋላ መለስበታል የልጁን ታክሲ ውስጥ እየድኩኝ አራት ብር ሰጠውትና አምሳ ሰንቲ መልስ ነበረ ነው አምስት ብር ነው እንጂ አምስት ብር ሰጥቸው ሀምሳ ሰንቲ መልስ ነበረ በወቅቱ የነበረውን ብቻ ሀምሳ ሳንቲ መልስ መኖሩን አስታውሳለሁ እና ረዳቱ ሳንቲም ስጠኝ አልኩት መልስ ስጠኝ ስለው እሺ አለኝ ከዛውን ትንሽ ዴርን መልስኝ ስጠኝ ስለው እሺ ሰጠለሁ አለኝና እጁ ላይ ልካ ሳንቲም አልነበረውም ከዛ ወዲያውኑ እንደሚደባደብ ሰው እንቅ አድርጌ እንደዚህ ልብሱን ጨምድጄ ሲ መልስ የተሰጠኛለ አሰጠኝም ብዬ ፍጥጥ ሳርግበት ምን ሆነ ነው አዳርልም አንድ አምሳ ሳንቲም ከፈለ ከአስር ብርህን ራሱ መልስላለሁ ብሎ አምስት ብሩ መልስ ምን ሆነ ነው አልፈልግም እኔ አምሳ ሳንቲሙ ብቻ ነው ፈልገው የራሴን ብር እኔ ንጹህ ገንዘቤ ነው የምፈልገው ምናምን ብዬ በቃ ጮውኩኝ እና ራሴን መቆጣጠር አቃተኝ በቃ በኋላ ሹፌሩ ምናምን እጄ ሊያስጥልሞ ደሞ አጋጣሚ ከሾፌሩ በኋላ ነበርኩኝ እጄ ሞከረ እንዴ ብራዘር ምን ነው ተረጋጋ ይሰጣል በቃ ችግር የለውም አይደለም እሱ አንድ 10 ብር ይሰጣል ችግር የለውም ምናምን እያሉ ረዳቱና እግዚአብሔር ይስጠው ሾፌሩ አለመማታቱ ማታቱ ምክንያቱም ብዙ ጊዜ ይተባበራሉ ከዛ ህዝቡ ይሰጣል በቃ ችግር የለውም ስጣው አንተ በቃ እንዴ ምንድነው አጭበርባሪ ልትበለው ነው ሰው ሁሉ በቃ ተንጫጫ ጮህ አንዳንድ ጊዜ ሰው ያጋግላል ጻብ አሁን በሰው ምክንያት እኔም ስሜቴ በርዶ ነው እንተን ማን ነው ብሎ ከባዲው ነው ጻው ውስጥ ገባ ነበር በኋላ ምን ሰማው ይመስላችሁ በልቤ ውስጥ ተው ዋ ማታ ከገባ ግን አይለቀንም ቅጥቅጥ ነው ይበቀለናል ይለዋል እንዴ አልኩ ውስጥ ነው የሰማሁት ልቤ ውስጥ ነው የሰማሁት በትክክል ድምፁን ሰምቸዋሉ ልክ አዳራሽ ውስጥ የሚጮው ይ ማይክራፎን የሚያስተጋባ ድምፅ ነው የሰማሁት ስም ብዬ አማተብኩኝ ልቅቅ አደረኩት ልብሱን አስተካከልኩለት ይቅርታው ወንድሜ ምንኝ ነው ይቅርታ ምን ሆነ አልብራዘርድ ተረጋጋ እንጂ ምናምን ችግር አለ እንዲ አዎ ችግር አለ ምንድነው አይ ውስጥ ነው በቃ አንተ ጋር ለምዚህ ውስጥ ነው ችግር አለ በቃ ይቅርታ ጸበልተኛ ነኝ መንፈስ ነው በቃ ረ መንፈስ እንደዚህ ያደርጋል ሌ ከዛ የሚገርማችሁ በቃ መንገዱ ግማሹ ጸብ ግማሹ ፍቅር ሆነ በጣም የሚገርማችሁ ሁለት ሰው ሆንኩኝ ማለት ነው የሚገርም ነው ያሉ ሰው ይስቃል የትን የምትጠመቀው እዚህ ስጢፋኖስ ቤተክርስቲያን ነበር የዛን ጊዜ እዚህ ነው እና ቀይሮይን አሁን ልቤ ውስጥ ድምፅ ሰምቼ ነው ተው ማታ በጸሎት ይቀጠቅጠሃል እያለ ሲያወራ ሰምቸው ነው ድንግጭ ነው ለካ መንፈስ ነው ይቅርታ በ ይቅር እንዲያውም ሳንቲሙን ተወ ያዘው በቃ ምናም ብዬ ስል ተወውን አምጣው እንዲያውም ምናም ብሎ እንደገና መልሶ አፌ ላይ መጣ እኔ ተወ በቃ ያዘው ሳንቲሙን ስል መልሶ አፌ ላይ መጣና መንፈሱ ተቀበል አምጣ ሳንቲሜን እንዲም ነው ምናም ብሎ መልሶ መንፈሱ ተናገረ ሁለት እነሱም ገባቸው በቃ ወዲሆኑ ጸጣሉ ምን እንደ አሰራር አያቁትም እነሱ ጸባዩን አያቁትም ከኋላ ከጥግ ላይ ስፋኖስ ቤተክርስቲያን ፀበል ልትጠመቅ ምትሄ ልጅ ነበረች በስላሴ ስም እናንተ አርፋቸው የተቀመጡ ልጁን አትረብሹት አለች ከርቀት እዛ ጥግ ላይ ሚኒባሱ ከኋላ ከጥግ ላይ ማለት ነው ወዲያውኑ ወደ ልብ የምልስ አሉ ከታክሲ ሰወርድ እኔ አለች አመሰግናሉ እግዚአብሔር አክብርሽ ባለፈው መንፈሱ የተሸኘልህ ልጅ አለ አለች አዋልኳት እንደዚህ ይውል እንግዲህ አንዳንድ ጊዜ ኦኖፍ ያረጋል እንደዚህ አንድ ጊዜ መብራት አንድ ጊዜ መጥፋት እንደዚህ ነው የሚያደረገው ና አትደንግ ጣይዟል ይሺ እኔም ደነገጥኩኝ ምክንያቱም የመጀመሪያ ውቅት አካባቢ ነው እኔም አቀ ከሰንበት ትምህርት ቤት ይወጥቻ አላቅም እኔ ብዙ ምን ያክል እኔ ጸበል ቦታ ሄጃ አላቅም አላቀውም እንደዚህ ነው ባህሪ የመጀመሪያ ነበር የዛን ጊዜ ቴ በውስጥ በኩል እንደዚህ ያወራሉ እንዴ ምናምን ብዬ በጣም ደነገጥኩኝ ምን አለ ስላት አይ ምንም አላለ መንፈሱ በሳንቲሙ ብቻ እንድትቀበል ነው የፈለገው ለምን የሆነ እንደዚህ የፈለገው ብዬ ትንግርት ሆነብኝ ማለት ነው እና እንዲህ አይነት ነገር በልብ በኩል ያወራሉ መናፍስቶች ስሜታዊ ያረጋሉ ቱግ ያረጋሉ ይቺ ልጅ እግዚአብሔር ስጣት ብዙ ነገር አስተማረችኝ አሁን በእርግጥ ብዙ ማላገኛት አላስታወስኳትም እንጂ የዛን ጊዜ እሷነች መጀመሪያ ጊዜ ተረጋጋ ኦኖፍ ያረጋሉ መንፈሶች አንዳንድ ጊዜ ከፍታሉ ይዘጋሉ ይሄ የሚሆነው ግን በደንብ ስላልተጋህ ነው ብላ የነገረችኝ ነገር አረስኸው እና ይህ ወንድማችንም ለብቻው ቤት ከተሰጠው በኋላ ወንድሙ ሊደበድብ ሲል ለማርያም ሲነግራት ልቡ ምልስ ብሎ መብረዱን አስተውሎ ሰውነቱ ውሃ ሲሆንበት ወደ ክፍሉ ገባ ወዲያውኑ ባይዘዌ ምናልባት ይሄንን መልእክት ሳስተላልፍ ብዙዎቻችሁ ታቁታላችሁ ስዕሌ ላይ እኔ የምሸጠው ወይም ደግሞ የምሰጣችሁ ስዕል ላይ ከስር ስልክ ቁጥሬ ያለበት ስዕል አለ አንዳንድ ስዕሎች እና ሴትየዋ ስዕሉን ከኔ ነው የገዛችው ቤቱ ላይ ስትለጥፍ ከስዕሉ ስር ስልክ ቁጥሬን አገኘው ብዙዎቻቸው ስታዳምጡ የኔ ስልክ ቁጥር ከስር ያላበትን ታገኙት ሆናል ደወለልኝ ሄሎ አቤት ሳአሊ ተስፋዬ አለኝ ያው ነኝ ምን ፈልገው ነው ስዕል ፈልገው ነው ሰው ጊዜ አረ ስዕል ፈልጌ አደለም እንዲ እንዲህ አይነት ችግር አለብኝ ባክህን ምሲለኝ እስቲ ምንድን ነው ነገርኝ አልኩት ይ እንደዚህ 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 ነው ምሎ ያው የነገርኳችሁን እንዳለ እስካሁን የነገርኳችሁን ሀ ደቃ ሙሉ የነገርኳችሁን ነገረኝ በጣም አሳዘነኝ በል ማድረግ ያለብህ ልንገርህ ስገድ ጸሎቱን ቀነስ አድርገው ምክንያቱም አይምሮ ይሰርቀኛል ልቤን ይሰውረኛል ብላል ጸሎቱን አንድ አባታችን የካልክ ይበቃል ሌሎቹን ውዳሴ ማርያሙን ምኑን ትደርስበታለ ቀስ በቀስ ትደርስበታለ ብዬ ነገርኩት ከዛ የው ለእናንተ መመክራችሁን ያው በደውላችሁም ሆነ በተለያየ ትምህርት ማስተምረውን ሌላ ነገር አልነገርኩትም ልጁ ከዛ በኋላ ደውሎልኝ ማያቅም የመረሳሁት መልሶ ደወለልኝ እንደገና በሌላ ጊዜ ወንድሜ ወደ ውጭ መውጣት አስጠላኝ እንደገና በዛ ደግሞ እቤት ውስጥ ሆኜ ቴሌቪዥን ማየት አስጠላኝ ሶፋ ላይ ቁጭ ብዬ ባይሙሬ የሚሰለሰለው ደጅ ላይ መውጣት መሄድ ባይሙሬ ላይ ውጣ የሚለኝ ሳይሆን ያለው ውጭ ያሉትን ነገሮች ነው መመለከተው እና ጭፈራ ቤት ራቁታቸውን ሲጨፍሩ የተለያየ ቦታ ላይ ያሉ ምስኪን የወደቁ ጎዳና ተደዳሪዎችን ዝናብ ሲደበድባቸው የተለያዩ ነገሮችን እመለከታለሁ ምንድን ነው ይሄ ነገር እና በህድሜ አይደለም እንደ ሰመመንም ጭምር ነው ምናብ ነገር ነው የሚታየኝ እና ምንድን ነው ባለኝ ከዛ እኔ ግራ ገባኝ ማለት ልጁ የነገረኝ ነገር መንፈስ ያለበት ሰው ምልክት ነው በኋላ እኔ ሱባኤ እንዴት ይገባል ወይም ጸሎት ክፍል ጥቅሙ ምንድን ነው የሚለውን ትምህርት እንዲያዳምጥ ስነግረው እኔ ብዙ የሚያን ያክል እንትኑ የለኝም ትግስቱ የለኝም የማዳመጥ ንገረኝ በገና ከቤት መውጣት ራሱ አስጠልቶኛል ሲለኝ በቃ የቻልኩትን ያክል ነገርኩትና በማግስቱ እንደምንም ብሎ ወጥቶ ለካ ገቢያ ሄዶ አምስት ኪሎ ባቄላ ገዝቶ ከአባቱ ጠይቆ ማለት ነው አባቱ በራን ኳክተው ብለው ቁርስ ብላ ብለው ሰጥተውታል ቁርስ በልቷል ከዛ ባቄላ ገዝቶ መጣ እንግዲህ አስተማርኩትን ትምህርት ታውቁታላችሁ እናንተ ምንም ያን ያክል መዘርዘር አያስፈልግም ስቡባኤ ምንድን ነው ወይም ጸሎት ክፍል ጥቅሙ ምንድን ነው ብዬ የዘረዘርኩት ላይ እዛ ላይ እና ባቄላ ገዝቶ መጣ ከዛ በኋላ ቢጃማ ነገር ቱታ ነገር ከወንድሙ ሰጠኝ ባክህን ትርፍ ካለ ብሎ ለመነ ነጠላ ግዙልኝ ነጠላ ተገዛለት መስኮቱን ገርበብ ከፈተ በሩን ቁልፉን ቆለፈና ቁልፉን ወደ ውጭ ወረወረው በነገራችን ላይ የተሰራለት ክፍል ውስጥ ሽንት ቤት አለ ያው ደና ቤተሰብ ውስጥ የሚኖሩት እና የግሉ ሽንት ቤት አለው ምንም በቃ እንዲነካካል አልፈለጉም ከእነሱ ጋር ለብቻ ነው እንዲቀመጥ የፈለጉት እድሜውም ገፋ ያለ ስለሆነ ማለት በጣም ትልቅ አይደለም እድሜው ለአቅማዳም ከደረሰው ትንሽ ገፋ ይላል እና ይሄ ሁኔታ ብዙ ነገሮችን እንዲያስብ አደረገው በኋላ አንዲት እህትም ነግራኛለች ምን አለችኝ ማን ትባላለች ስሟን ጠፋችኝ ኮኮብ መሰለች የምትባለው እግዚአብሔር እሷን ጸጓን ያብዛላት አቡነስትንፋሰ ክርስቶስ እየመጡ እንደሚያናግሯት ነው የምትነግረኝ የነበረው የሚገርማቸው ይሄ ልጅ የክርስቶስ ትንፋሽ ነው የተንፋሰ ክርስቶስ ነው የሚባሉ ሽማግሌ ጺማቸው ደስ የሚሉ እሳቸው መጥተው ያሰብከውን ነገር እንዳታቆመው ጀምረው እና ቀጥለው አሉኝ ነው የሚለው በጣም ደነገጥኩኝ ተንቀጠቀጠ ሰውነቴ እኔ ራሴ ይህን ሲነግረኝ ምክንያቱም እንደ ቀላል የነገርኩት ነገር እንደዚህ በተግባር ሲፈጸም ደስ አለኝ ከዛ ተስፋ ስላሴን በጸሎት አስበው ብዬ ክርስትና ሲሜን ሰጠሁት አስባልኩት እኔ እመክርሃለሁ ሰአሊ ነኝ አስተምርሃለሁ እንጂ ኃጢአተኛና በደለኛ ነኝ ክርስቶስን አስቀይም የሆነ ኃጢአት ሰርቻለሁ ያ የሰራሁት ኃጢአት ደግሞ እኔና እግዚአብሔር ብቻ ነው የምናውቀው ና ተስፋ ስላሴ እኔ ቅር በለው በላልኩት እንግዲህ ችግር የለም አረኔ እንዲ መምህር እንዴት እንደዚህ ማም ስለሚለኝ ልጁ ግድ የግድ እንዲያስበኝ ስለፈለግኩኝ በቃ አለም ላይ ያለውን ኃጢአት ላይ ላይ ከመርኩትና በቃ እኔ እግዚአብሔርን አስቀይም ብዬ ነገርኩት በእርግጥ አጢአተኛ ና በደለኞች ነን ሁላችንም ግን ልጁ አላስብም በጸሎት አላስብም የሚለኝ ስሜት ስለተፈጠረ ነው እንደዚህ ያልኩት ከዛ የመቀበል አቅሙንም ለመፈተሽ ነው እሺ የሚለውን ነገርም ለማወቅ ፈልጌ ነው እንደገናም ደግሞ ልጁ በትክክል ከመንፈስ ቅዱስ ከሆነ ይሄ ነገር ራሳቸው ጻድቁ አቡነስ ነፋሰ ክርስቶስ ያናገሩት ከሆነ እሱ ሲጸልልኝ እኔም በምንለወጠው ለውጥ ወይም በማገኘው በረከት ምልክቱን አያለውም ብዬ ስላሰብኩ ነው ይህን ያደረግኩት በጸሎት አስበኝ ያልኩት ከብዙ አንግል አንጻር የቸው ነው በኋላ ይሄ ልጅ ቱታ ተሰጠው ነጠላ ተገዛለት ሸምብራውን አዘጋጀ የቅዱስ ኦራይልን ጸበል በአስር በአስር ሊትር ስንት አዘጋጀ መሰላችሁ ቤቱ ያለው በርሜል ላይ በአስር በአስር ሊትር አምስት ነው አምስት ጀሪካን ማለት ነው ያማል ስንት ነው አስ ጊዜ አምስት ሀምሳ ሊትር ማለት ነው እንግዲህ የቅዱስ ራይልን ጸበል በጀሪካን አድርጎ አዘጋጀ ትልቅ የበርሜል ይሄ የሱ ፍላጎት ነው የሚያዘዝኩት በጣም ጥቂት ነበረ ጆግ አዘጋጀ ካልሲዎቹን በሙሉ አጣጠበ በቀጥታ የነገረኝ ነው ሁሉ ነገር በቃ አስተካከልና በሩን ቆለፈና ቁልፉን ወደ ውጭ ወረወረው ከውስጥ ገብቶ ማለት ነው በቃ ዘጋ ማለት ነው ለምን እንደዚህ እንዳደረገ አያውቅም እንዳታቆም ቀጥለውን ያሉትኝ አባት ይጻድቅ አባት ከዛ በኋላ ግን መተውም አያቁም አይተው አይቻቸውም አላቅም ነው የሚለው ምንም ነገር አይቻላቅም ከዛ በኋላ አሁንም ድረስ ማለት ነው አይቻቸው አላቅም ነው የሚለው ሰይጣን ይሁን ወይስ ራሳቸው የሆኑ የማስተምረውንም ትምህርት አንዳንድ ትምህርቶቹን በቴሌግራም እንደዚህ በሞባይሉ ማየት ጀመረ እዛ ሞባይል አለው ከዛ በቃ አባቱ ተጨነቁ ወንድሞቹ ተጨነቁ ምንድን ነው ምን አጉድለንብህ ነው አይደለም ግድ የለም እያለ በመስኮት እየመጣ ያናእኔ እግዚአብሔርን እያናገርኩት ነው በቃ የሆነ ነገር የጠየቅኩት ነው እስኪመልስልኝ ከዚህ ቤት አልወጣም ምግብ በበርስር መስጠት ትችላላችሁ በቃ መብቴ ነው ምን ችግር አለሁ ቤት ሰጣችሁኛል አ በቃ ይኸው ምክንያቱም መጀመሪያ ምን ይላቸው ነበረ ለአንድ ሳምንት ያክል አይ ደብድባቸው ድብድባቸው የሚል ስሜት ስላለኝ እንዳልመታችሁ ብዬ ነው ቆልፍ የበሩን ከውስጥ የዘጋውት የምበላውን አዘጋጅቻለሁ የምትሰጡኝ ከሆነ ደግሞ ትሰጡኛላችሁ ይላል ምግቡን ሲሰጡት በበር ስር ሲሰጡት ምግቡን ምን ያደርገዋል በግፍ እንዳይሆንበት በመስኮት በኩል ይወረውሮ ነው ወፎች ይበሉታል እሱ ሽምብራ ገዝቷል በመስኮት በኩል እየወረወረው ወደ ጥግ በኩል እየወረወረው በጓሮ በኩል ይሄ ሽንት ቤት ስትገቡ ንትን ከላይ በኩል ትንሽ ንፋስ ማስገቢያ መስኮት አለቻ በእሷ በኩል ሲደፋው ወፎች መጥቶ ይሻሙታል እና ጭራሽ እሱን መጠበቅ ጀመሩ ወፎች በዛ በኩል ሰአቱን ጠብቆ ስለሚደፋላቸው በዛ በኩል በቃ ይመጣሉ መስኮቱ ላይ ከጊዜ በኋላ የመጣውን ነገር ነው ወደኋላ አሁን ወደ ኋላ ልመልሳችሁና ይሄ ልጅ መጀመሪያ የሰጣቸው የነበረው ምልክ ምትን ምክንያት ደብድባቸው ምታቸው የሚለኝ ስሜት ስላለ እኔ በጣም በቃ ማቆጣጠር አልቻልኩም ስለዚህ በቃ እዚህ ነው መሆኑ የሚፈልገው ምግቤ ንበስት ሲል ከዛ እነሱም መቆጣጠር አልቻሉ ግራ ለፖሊስ እሺ መርፌ ትወጋለ ህክምና ትሄዳለን ይው መኪና ምጥተናል ቢሉት ቢሉት በፍጹም በቃ ከባድ ነው የሚሆነው አማኒኤል ምናምን ምናምን ብላችሁ አይምሮ ተነክቷል ብላችሁ እንዳታስቡ መርፌም እንዳታስቡ ግን ክሊንም ልታስጡኝ እንዳትሞክሩ ለፖሊስም ለምንም ነገር ልትናገሩ እንዳትሞክሩ እኔ ዚህን ያለው ታቃቸው እሺ አለ ምን ሆንኩኝ አሁን ይኸው በቃ ጸባዬ መልካም ነው አልበላም አልያልኳችሁ ሽንት ቤት ትጸዳዳሉ ምንም አልሆንኩም ከቤት ነው አሉጣ ያልኩት ፀሀይ ከፈለኩኝም ደግሞ ከፈለኩ ወጣለሁ ማንም በሌለበት ሰዓት እወጣለሁ ይላቸው ከጊዜ በኋላ ግን ሁኔታውን ሲያዩት ጸባዩን ሲያዩት ምንድንነው ነው ያየው ነገር አለ የተገለጠ ነገር አለ ሲሉት ያ ይደበድበው የነበረውን ሰካራም ወንድሙን ጠርቶ በመስኮት በኩል እያለቀሰ ይቅርታ ጠየቀው ወንድሜ አስቀይሜ ያለሁ በድዬ ጥርስህን አውድቄዋለሁ እና ይቅርታ አድርገልኝ ብሎ ይለምነዋል ከዛ ይሄኛው ሰካራሙ ልጅ ግራ ገብቶ በቃ ትምህርት ሆኖበት ጨራሽ በቃ እኔ ወንድሜ ነው የጠብቀዋለሁ እዚህ እኔ አላመንኩትም በቃ ራሱ እንዲያጠፋ ነው ሊሰቅል ነው ብሎ በቃ ላይ ቁጭሎ ይጠብቀዋል ስራም ከሄደ ሶስት ቀን አራት ቀን ሆኖታል እና በቃ የመጨረሻ በቃ አሳዘናቸው በቃ ይሄ ልጅ እና ሁሉም ተከዙ በቃ አዘኑ በዛ ልጅ ጸባዩ ተስተካ ጸባዩ እኮ ተስተካክለል በቃ ናውጣና አብረን እንኖር ሽ በቃ ይቅርታ አድርግልን ለብቻ እንድትኖር ያደረግነው ጠልተንህ አይደለም ተሰምቶ ትመስሏቸው ማለት ነው በቃ አይወዱኝም ጠልተውኝ ነው ብሎ ያደረገው ነገር መስሏቸዋል በኋላ ባለበት ቦታ ላይ ሆኖ እግዚአብሔር እሱን በህልም ማናገር ጀመረ በትክክል በህልም ነጭ ልብስ የለበሰ በር ላይ መጥቶ በመስኮት በኩል እንኳን ቤተሰቦችህ ማንም ሰው ማንም ሰው አንተን እብድ የሚልህ በሙሉ ራሱ ያበደ ነው አንተ የኔ ነህ የማንም አይደለህም አይዞህ አይምሮህን መቆጣጠርና ውስጥ ያለው ነገር መረዳት ስለከበደህና ስላላወከው ነው እንጂ አንተ ውስጥ ያለው መንፈስ ጸጋህን ሊነጥቅህና እኔ ለአንተ የሰጠውህን ጸጋ እንዳታውቅ የጋረደህ ከእናት የመጣ መንፈስ ነው ስለዚህ እናትህ ስትሞት በቀጥታ ተጨማሪ ሰራዊት አግኝቶ የበለጠ ጉዳት ሊያደርስብህ ሞከረ አሁን ግን ጊዜው ደርሷል አይዞህ ብሎ አጽናንቶት ሲሄድ ከእንቅርፉ ይባንናል ይሄ ልጅ ምን አይነት ተጋድሎ የተጋደለ እንደሆነ ሁላችሁም ታቆታላችሁ በየቤታችሁ ስለምታደረጉት ነው ትምህርቴን ያዳመጣችሁ በሙሉ ይህን ያክል ማውራቱ አያስፈልግም?። እጅግ በጣም አብዝቶ ይሰግዳል ለሀብ በላብ እስከሚሆን ድረስ ሰግዶ ጉልበቱ እስኪብረከረክ ድረስ ንፍጡ በአፍንጫው እስኪዝረከረክ ድረስ ሰግዶ ከዛ በኋላ እዚያው የሰገደበት ቦታ ለጥ ብሎ ሲተኛ አጠገቡ መቶ የሚቆም ነጭ ልብስ የለበሰ ይታየዋል ማን እንደሆነ ግን አያውቀው ተነስ ይለዋል ሲነሳ ግን ምንም የለም ቤት ውስጥ እንደገና ተነስቶ ደግሞ አሁንም ይሰግዳል እንግዲህ ተነስ የሚለው ዘጠኝ ሰዓት ሲሆን ነው ከዛ ደግሞ እንደገና ይወላቹ በየሰዓቱ እየመጣ ተነስ ይለው ነበር የሆነ ጊዜ ላይ ልክ ከሀያ ቀን ከምናምን ቀን በኋላ ግን ተነስ የሚለው ነገር ቀረ ምክንያቱም ራሱ ጭቅላቱ አእምሮውን በቃ ለመደ በሰዓቱ መነሳት ቻለ ብዙ ጊዜ አላርም ሞልታችሁ ሁልጊዜ ከሌሊቱ 11 ሰዓት ላይ የምትነሱ ከሆነ ሰዓቱን ብታጠፉት እንኳን ሞባይላችሁን ብታጠፉት እንኳን በዛ ሰዓት መነሳት ትጀምራላችሁ አይምሮ አንድ ጊዜ የያዘውን ነገር አይለቅም እና ይሄ ልጅ እየተጋ እየተጋ በመጣ ቁጥር ነው አይምሮ ላይ የሚያቃጭልበት ነው ጸጋ ያለኝ ምንድነው የተሰጠኝ እግዚአብሔር ለእኔ የሰጠኝ ነው የተሰጠህን ጸጋ ሊነጥቅህና እንዳታውቀው የከለከለህ ከለከለህ ብሎ የነገረውስ ማን ነው ኢየሱስ ክርስቶስ እንዳለው ኢየሱስ ክርስቶስ መሆኑን አለመሆኑን አላየሁትም ኮገቡበታ እግሩን ያየሁት ነጭ ለብሶ በር ላይ ቆሞ ስሜቱ ይታወቀኛል ውስጥ ሰውነቴን ራሱ ሲሞቀኝ ይታወቀኝ ነበር ተኝቼ ከእንቅልፌ ስነሳ ራሱ አለ ሲነግረኝ ለአበራብ አጥምቆኝ ነበር አለ ግና አንተን አላለውም ነበረ አልሰገደም ነበረ ከእንቅልፎ ሲነሳ ሰውነቱ ድክም ብሎ ነበር ያየው አንዳንድ ጊዜ ህልም ስታዩ ራሱን ህልሙን በስጋችሁ ላይ ታዩታላችሁ ድክም ብሏችሁ ነው የምታዩት ስትሮጡ ስትሮጡ ቆይታችሁ ብንን ስትሉ ሰውነታችሁ በጣም ተወጥሮ ነው የምታገኙት ይሄ ሰው እንደዛ ነገር ነው ያጋጠመው ከዛ ጸጋውን ለማወቅ ጥረት በሚያደርግበት ሂደት ውስጥ መንፈሱ ተያዘለት ተመልከቱ እንግዲህ ይሄ ልጅ አባ ግርማ ጉባኤ የመጥተው አያቅም ቅባ ቅዱስ የሄዶ የተወሰነ ጊዜ ነው ቅባ ለመቀባት ሌላ የጸበል ቦታ ሄዶ አያቅም ጭራሽ ግን ቤት ውስጥ ሆኖ በበአት በመቆየቱ ምክንያት ወንድሞቹ ላይ ያለውን መንፈስ ማየት ጀመረ አባቱ ላይ ያሉትን መንፈሶች ማየት ጀመረ በቃ በጋሃድ ያዩታል በቃ ይታዩታል እና መናፍስትን በማየቱ ሊደንቀው እንደማይገባ ዋናው ትልቁ ነገር መላይትን ማየቱ እንደሆነ ነገርኩት ደወለልኝ በመሀል ረ እንደዚህ ነገር እየታየኝ ነው ያስፈራሉ ሲለኝ እነሱ ጠላቶችህ ናቸው ይሄ የብቃት ምልክት አይደለም የቅድስና ምልክትም አይደለም ምናልባት ልብ ወደ ሌላ ነገር እንዳሄድ ስለው ምንድን ነው ቅድስና እኔ እንደዚያ ነገር ተሰምቶኛ ያቅም እኔ ፈራሁን ያልኩህ ስለ ቅድስና ራሱን ማቀው ነገር የለም እንደዚህ ነው እንደ ቅድስና የሚገኘው እኔ ቅድስና ኮ እንደዚህ አይመስለኝም ገዳም ተሄዶ እኔ አሁን እኮ ነፍሴን ለማትረፍ ነው እየሰገድኩ ያለሁት ሲለኝ ትህትናውን አደነኩኝ እኔ ከንቱ እንዳይሰማው ምናልባት የሆነ ችግር ተፈጥሮ እንዳይሆን ብዬ ነበረ ጭራሽ ልዙም በዚህ ጉዳይ ላይ አላሰበውም ይሄን ነገር በልወንድሜ መላእክቶችን ማየት አልኩት እንዴ ይታያሉ እንዴ መላእክቶች ይመጣሉ እንዴ አለኝ አዎ መናፍስትን ማየት ከቻልክ መላእክትን ማየት ትችላለህ ምክንያቱም መናፍስትን ያጋለጠልህ በጸሎት ቦታ ላይ ሆነህ እንጂ ለጠንቋይ እየካደምክ ጠንቋይ አጠገብ ሆነ አደለም ለድንግል ማርያም እየሰገድክ የጸጋ ስግደትን ለድንግል ማርያም ሰግደህ ጸሎት ክፍል ውስጥ ቁጭ ላይ በአትህን ከማንም ጋር ሳትነጋገር ሳታቀው ነው እንጂ የገዳማ አባቶች እኮ የሚኖሩትን ኑሮ እየኖርክ ነው አልኩት እንዴት አለኝ አልገባው በቃ እያንዳንዱ ነገር እያብራራሁት ነው ምናልባት ስነግረው የልብ ንጽህናውን እንዳላጎድፈው ሁሉ ፈራሁኝ ግዴ በነበርክበት ቀጠል ስለው ግዴ ማወቅ ያለብኝ ነገር ንገረኛለኝ አነጋገሩ ሁሉ ተቀይሮ ትሁት ሆኗል የሆነ ፊልም አይቻለሁ ምንድን ነው ዋሻ ነው ምናምን የሚል ፊልም የሆነ የባባ ታሪኩ የሰራው የሀብታም ልጅ ሆኖ ዋሻ ውስጥ ጥለውት ተገርቶም ብሎ ተስተካክሎ የወጣ ልጅ አለ እንዲሁም ደግሞ በቤተ ክርስቲያናችን ውስጥ እንደዚሁ የተገራ በዋሻ ውስጥ ሆኖ የተገራ ሰው ታሪክ አለ ይሄ ሰውም ልክ እንደዛ ሊሆነው ተገራ በቃ አይምሮ ተስተካከለ እና በትህትና ነው የሚያዋራኝ ያስደነግጣል ድምፁ ራሱ በቃ የሆነ የሚማርክ ደስ የሚል ድምፅን ያለው ያስደነግጣል ሳቸው በመጥፎ አይደለም ያስደነግጠው የሆነ ሰውነትን ውርር የሚያደረግ ነገር አለ ሲናገር እና ይቅርታ አሁን የምነግርህን ነገር እንድትጠነቀቅ ነው እንጂ አይምሮህ ላይ ሀሳቡ እንዲመጣ አንደኛ ሴት ቀርበ ስለማታቅ አንተ ቅዱስ ነው ያልኩት ቢያንስ ቢያንስ እንኳን ቅዱስ እንደዛ ነው እንዲ ቢያንስ ሴት ቀርበ ሴት ኮነች ደግሞ ወንድ ቀርባ ካላወቀች ቢያንስ ስጋዋ ንጹህ ነው ከዝሙት ሁለተኛ ነገር ደግሞ ሴትን ቀርባት ስለማታቅ በአእምሮ ላይ ይሄ ሀሳብ መጥቶ ፊልሞች እኮ አይነበረ ስሜቱ ነበረ ረ በፍም ምንም አይነት ስሜት አልነበረኝም ለምንድን ነበር ታዲያ የእናትህን ቀሚስ ታረጊ ነበረው እኔ አላቅም የእናትህን ቀሚስ አርጊ ቡና ለምን አፈላል እንድነበር ግን የማውቀው ነገር የለም ይሄ እኮ የእህት ቀሚስ የእናት ቀሚስ ምናምን የሚያደርጉት እኮ አብዛኞቹ እንዲህ አይነት ስሜት ያላቸው መንፈሶች ናቸው ይሄ የብልግና የዝሙት እኔ ማለት ራሱ አልፈለግኩም ነበረ እንደዛ ነው እንዲ ስለዚህ እሱን መንፈስ ለሚያዝ ልሞክር አለኝ ችግር የለውም ልሞክር ሳይሆን ትይዘዋለ አንተ ግን ተስፋ ስላሴን በጸሎ አስበው ኃጢአተኛ ነው ይቀርበለው ብለህ ብለ ጸል ያልኩት እሺ እሺ እነግረዋለሁ እነግረዋለሁ ነው ያለኝ ልጁ በጣም ቀንና የዋህ ነው የሚገርማችሁ በኋላ ከማንጋ እንደሚያወራ አወቁ መሰለኝ እስቲ አንተ የምታወራውን ሰው ስልክ ቁጥሩን ስጠን አሉት እሺ ብሎ ስልክ ቁጥሩን ሰጣቸው ለአባቱ አባትየው ደጎሉልኝ ልጄ ከልጄ ጋር ስልክ ስታወራ ሰማሁ ማን ነበር ማን እሱ አልኳቸው ያላወቁም ማን ከማን እንደተደወለ አንድ ክፍል ውስጥ ዘግቶ ቁጭ ያለ ልጅ አለኝ አዎ ምን ነው ምን ችግር ተፈጠረ ስላቸው አንተ ዘ ሆነ አሉ አይደለም አባቴ እኔ ምንም ያዘዝኩት እኔ ያልኩት ማና አንተ ምንድና አሉኝ እኔ መምር ተስፋ ይባላለሁ እንደዚህ እንደዚህ አስተምራለሁ ምናም ብዬ ስነግራቸው ኦኬ ለማንኛውም አላወቅንህም ለማንኛው ማንነትህን ለማወቅን ሞክርና ችግር የሚፈጥር ማንነት ካለብህ ግን ያው እንጠይቀዋለን በልጃችን ላይ ተጽዕኖ ከፈጠርክብን ያው ትጠየቅ ሽ ችግር የለም አልኳቸው ከዛ ገብተው ሲመለከቱ የሚገርማችሁ እነሱ ይሄን እናንተ የምትሰሙትም ገጠመኝ እየሰሙ ያኛው ልጅ ደግሞ በውስጡ ሆኖ እየጸለየ እሱ ወንድሞች ላይ ያለው መንፈስ የትም እንዳትሄዱ እኔን በነገርኩት ተያዙ እያለ ከእናቴ የመጣ ዛር ቀሚስ የምታስለብሰኝ ቡና የምታስፈላኝ አባቴ ላይ ሆነ ከአባቴ አብረ ወደ እኔ የመጣህ መንፈስ ተይዛሃል በጣም የሚገርማችሁ ሶሊያና የሚለውን የማርያምን ስም ይወደዋል እና ምን ብዬ ልጸልይ ሲለኝ ስሞችን ስዘረዝርለት ሶሊያና ብዬ ነገር ው ነበረ ማርያምን ቅድስ ድንግል ማርያም ቅድስ ኪዳነ ምረት ቅድስ ባታ ቅድስ ልደታ ኪዳነ ምረት ሶሊያና እያልክ ጸልይ ስለ ሶሊያና ምንድን ነው አለ የማርያም ስም ደስ ሲል አለ እና የሚገርማቸው ሁል ጊዜ በቃ ስሟን ሲጠራት ሶሊያና ነው የሚጠራት ዝም ብሎ ለራሱ ለስሜቱ ማለት ነው ማለት ነው እንደዚህ ብሎ የሚጠራት እና ሶሊያና ማለት ተአምር ስሪ ማለት ነው ትርጉሙ ብለውኛል አንድ አባት አላቀው ነበረ ተአምር ስሪ ማለት ነው ብለዋል እንግዲህ መልካም የሆነ ትርጉም ያለው ከዛ ይሄ ልጅ የሆነ ጊዜ ላይ ምን አይነት ነገር አጋጥሞ ትደወለልኝ ህልም አይቶ ህልሙን ረሳው ወይኔ ህልሙን ረሳውት ህልምን ልነግርህ ነበር የደወልኩት አለኝ በቃ ችግር የለውም ህልሙን ሌላ ጊዜ ተነግረኛል እንዴት ሆነ አሁን ስለው ጊዜ መልካም ልኛው በጣም እየራበኝ ሰውነቴ በጣም ድክም ብሏል በጣም አመመኝ ውስጤን ተቅማጥም ይዞኛል ሽንብራ ብቻ ባቄላ ብቻ ስለመበላ ነው መሰለኝ ሲለኝ አይ መንፈሱ በተቅማጥ መልክ እየወጣልህ ነው ምክንያቱም እሱ ቆሻሻ ስለሆነ መንፈሱ በውጋጅ መልክም ይወጣል በላብ መልክ ይወጣል በትነት መልክም ይወጣል ሊወጣ በፈቀደበት መንገድ ይወጣ ሱቶ ችግር የለውም ታሰር ግን በለው ዝም ብሎ መውጣት የለበትም ታስሮ መታሰሩን እርግጠኛ ሆነ ታሰር የምትለው ለምንድን ነው መውጣት ለመውጣቱን ቼክ ለማድረግ እንዲመችህ ነው ወጥቷል ብለህ በግምት ከምትኖር መውጣቱን እርግጠኛ ሆነ ቢወጣ ነው የሚሻለው ብዬ የነገርኩት ነገር አለና ሽንብራውን እየበላ ባቄላውን እየበላ በቅዱስ ራይል ጸበል ነው የዘፈዘፈው እንግዲህ እንደነገርኳችሁ ደነገርኳችሁ ከዛ ያንን ሽንብራ እየበላ የሚገርማችሁ ስጋ የሚባል ነገር አስጠላው ምግብ አስጠላው አመት ባል ሲሆን ዶሮ ወጥማም ሲሰጡት በጣም ይሸተኛል አለ ጥብስ ሲሰጡት በጣም የሚያስጠላኝ አለ በቃ ማለት በቃ ሽታው ያስጠላል እንዳልጠጋው የሚያርገኛል አለ ንጹህ እኮ ነው ምግቡ አለ በቃ ምንም አልሆንም ግን አፍንጫይ ላይ ሲመጣ ይከረፋል ይህንማ እንዴት ሊወፎቹ ይሰጣቸዋሉ ብዬ ሁሉ ያልኩበት ጊዜ አለ ከዛ ፈትፍቼ ምን ብዬ በቃል ወፎቹ ሰጠኋቸው ሳህኑን መልስላቸዋለሁ አባቴ ግን የሆነ ጊዜ ላይ ነቃብኝ በጓሮ በኩል ሲዞር ምግብ የተደፋ ምግብ አይቶ ልጄ ለምን እንደዚህ ታደረጋለ ምግብ ላይ ለምንድነው ነው ግፍ የምትሰራው አባዬ ምግብ ላይ ግፍ ሰርቼ ቢሆን ኖሮ ዛሬ የተደፋውን እህል ብቻ ነበር እንዲ የምታገኘው እስከ ዛሬ ድረስ ክፍል ውስጥ ቁጭ ብዬ የደፋውትን እህል ታገኘው ነበር እኮ ሲሉት ታዲያ ነው ዛሬ የሰጠን አልጣፈጠህም ለምን ደፋው ሲሉት አባዬ ደፍቻው አይደለም ለወፎችን ነው ወፎች ይበሉታል እኛ ለአንተ ብለን ተጨንቅን ለብቻ አቋ ጣፍጠን ነበር ምን ይሁን አባዬ እንደ ሰራችሁት እንደ ሰጣችሁኝ እንደ በላሁት ቆጥሯዋለሁ በቃ ይህን ነው የሚናገረው እሺ ውጣ ልጄ ናፈቅከኝ ልቀፋ አንድ ጊዜ ልቀፋ አለ በኋላ አባዬን ልቀፈው ወይ ብሎ ደወለልኝ የሚገርማችሁ በጣም አሳዘነኝ እንዴ የቀፋቸው ውጣና አገኛቸው አልኩት አገኛቸው ውጣ እኔ ኳ አትውጣ አላልኩ አንተ ኮን አልወጣ የሚያልከኝ እኔ ኮ ከቤት አትወጣ አላልኩም ግን ውጣና አቀፋቸው አልኩት የሚገርማችሁ ወጥቶ አቀፋቸው አባት እየወደቁ ወደቁ ሲያቅፋቸው ይሄ ልጅ ሳይታወቀው ለካ ስጋው ላይ ሀይል ተሸክሟል ወንድሙ መጥቶ ሲያቅፈው ወንድሙ አባቱ ሊያነሳ ሲል ወንድም ያኛው አባቱ መውደቁን ሲያይ ያኛው ወንድሙ መቶ ሊያቅፈው ሲል ወንድሙ መወደቀ ሁለት ወንድሞቹ አልወደቁም አባትና አንደኛው ወንድሙ ግን ወደቁ ደነገጠ እንዴ ምንድን ነው ምንሆናችሁ ነው አላቸው እንዴ በጣም በቃ ስውር አለ ልባችን አሉ ስናቅፈ ልባችን ስውር አለ ከዛ ገቡ ጸሎት ክፍል ውስጥ ገቡ የሚያደርገውን ነገር አዩ ውሃውን ጀሪካኑ ሁሉ ነገር ባቄላውን ምንም የሚሸት ነገር የለ ምንም ነገር ንጹህ ነው ቤቱ አልጋው አንድ ቀን ተተኝቶበት አያቅም ንጹህ ነው እንደተነጠፈ ነው እሱ የሚተኛው መሬት ላይ ነው በዚህ አጋጣሚ አንድ የማውቀው ታሪክ አለ ሌላ ጊዜ ነግራችኋለሁ አልጋው ላይ የማይተኛ አንድ ወንድማችን አለ በመንግስት ስራ ውስጥ የሚሰራ ሰው ነው የብቃት ደረጃ ላይ የደረሰ ሰው ነው አንድ ቀን ሌላ ጊዜ ነግራችኋለሁ ስለሱ ታሪክ እግዚአብሔር የፈቀደ ጊዜ የፍርድ ቤት ዳኛ ነው ብቃት ደረጃ ላይ የደረሰ ሰው ነው እግዚአብሔር ከፈቀደ ይህን ታሪክ ነግራችኋለሁ እግዚአብሔር ካልፈቀደ ግን አልነግራችሁም ምክንያቱም እንድናገር ሁልጊዜ አስበዋለሁ ግን እንድነግራቸው አይገፋፋኝም ለምን እንደሆነ አላውቅ ምናልባት እግዚአብሔር አልፈቀደ ይሆናል ብዬ ነው የማስበው እና ወደዚህኛው ታሪክ ስመለስ ወደ ቤት ይዘውት ሄዱ እጁን ይዘውት ገቡ ቁጭ አሉ ዝም ብሎ ተቀመጡ በቃ ቁጭ ደነገጡ ምንድን ነው ስ ያየኸው ክፍል ውስጥ ምንም አላየውም እንዴ ምንም ምናምን ደውዬ ጸልይ ብሎ የሚያዘኝ መምር አለ እሱ መምር ተስፋይ ጋር ነው እንደ ስ ደወሉ እኔ አጋጣሚ ያልተመቸኝ መንገድ ላይ ይቅርታ መንገድ ላይ ሳቸው በምር ሁላችን ተሰብስበናል ወንድማችን ከተዘጋበት ክፍል ወጥቶ እያናገረን ነው ወይ ነው እንዲ ያልኩኝ እና አጉል ቦታ ወረድኩኝ እየመጣው ነበር የሆነ ቦታ ላይ አጉል ቦታ ወርጄ ጭር ያለ ቦታ ወደ መንገድ ገብቼ ማዋራት ጀምርኩኝ ማለት ነው በኋላ አባትየው ወንድማችን አንድ ጊዜ ብቻ ትመጣለህ እኛ ቤት አሉኝ እሺ የት ናችሁ እንደዚህ እንደዚህ አይነት ቦታ ነን ከዛ ሄድኩኝ ሲሄድ ፕሮግራሚን ቀጠሮ ንሰርጅን ሄድኩት ከዛ አባትየውም ወንድሞቹም ሁሉ እንቁጭ ብለዋል እና ትንግር ሆኖባቸዋል ግራ ገብቷቸዋል ያለው ነገር በጣም ያስደነግጣል የገጠማቸው ነገር እና አባትየው የልብ ህመምተኛ ነበሩ እና መቋቋም አልቻልኩም ወደኩኝ አሉ ይቅርታ አባቴ እርሶ ሄዱና ይመርመሩ አልኳቸው ለምን አልኛ በቃ መመርመር አለብት አልኳቸው እኔ ሌላ ነገር መናገር ፈልጊ አደለም መመርመር አለብት ያልኩት የሆነ ነገር ትዝ ስላለ ነው ከዛ የወደቀውን ወንድሙን ደግሞ ወንድሜ አንተ ደግሞ ከዛሬው ቀን ጀምሮ ባህርህን ስቲ አስተውለው ያለብህን ልማድ ያለብህን ችግር ታቀዋለህ አልኩት ልኩት አዋለኝ በ ከዚህ ቀን ጀምሮ ልማድህና ችግር ህን ስቲ በልብ ብለ ታዘበ አልኩት እሺ አሉ የእግዚአብሔር ቃል አስተማርኳቸው ወጣ ወደ ቤት ሄድኩኝ ልጁም አይቶኛ ያቅም ነበር አየኝ ይህን ስእል የሳልኩ አንተን አለኝ አዋ አልኩት ዝም አለኝ ተስፋ ስላሴ አንተን አለኝ አዋ አልኩት ዝም አለኝ ሌላ ነገር አልተናገረኝም ይጠይቀኛል መልሶ ግን ሌላ ነገር አይናገርም ጥያቄ ብቻ ነው ይጠይቀኝ እና መምህር ነህ አዋልጉት አዎ አልኩት አለና እሺ ሰላሙን በቃ ሄድ ቻው ብዬ በቃ ተለያየን በጣም ደነገጥኩኝ ገረመኝ አንዳንድ ጊዜ ያስደነግጣል መልስ የሌለው ጥያቄ ብቻ ስንጠየቅ ለምን ጠየከኝ አይባል ነገር የልጁ ሁኔታ ያስፈራል በኋላ ይገርማል አቡነ ስትንፋሰ ክርስቶስን ስእላቸውን ስለነገር ስለ ስእላቸውን ፕሪንት አድርጌ ጥቼ በመስኮት በኩል አቀበልኩትና ግርግዳ ላይ ለጠፈው እና አንድ ወደ ማርያም እየዞረ ወደ ስላሴ እየዞረ ይሰግዳል አንድ ደግሞ አንዴ ደግሞ ትንሽ ቆይቶ ደግሞ ወደዛ ይሰግዳል እንዲህ እያደረገ ወደ ሁለቱም ስዕል እያደረገ እየሰገደ ይሄ ልጅ በዋህነትና በቅንነት ሲኖር ቆየና የሆነ ጊዜ ላይ ደውሎልኝ ወንድሜ በህልሜ ነጭ ልብስ ለብሼ ቁርባን ስቆርባ እና ምን ይመስልሃል አለ እንዴ እና ቁረብ አሁን እኮ ሰአቱ ነው እና ተቀበል እያለህ ነው ስለው እሽ አለ በቃ ከዛ አባቱ ጋር ደወልኩኝ ነጭ ልብስ ግዙለት አልኳቸው ና ልጅ አብረን ሄደን እንገዛለን አሉኝ በመኪናቸው ጠበቁኝ አብረን ተያይዘን ሄደን ነጭ ልብሱን ከሽሮ ሜዳ ሄደን ገዛንለት እሱ ከዛ ከቤቷ አልወጣም በሩን እንደድሮ መዝጋት አቁሟል ግጥም አጎ መዝጋቱን አቁሟል ግን ገርበብ አርጎ በቃ እንደዚህ መስኮቱ ላይም ደግሞ መጋረጃ ያደረጋል ቡኒ ነገር አጋጣሚ የሆነው እኔም ቡኒ ነገር ወዳለሁ ቡኒ ነገር ይወዳልና ሶፋውን ቡኒ ነው መጋረጃውን ቡኒ ነው እና ቤቱ ትንሽ ጨለም የማድረግ ነገር ይህ በጣም ብርት ያለ ነገር አይደለም እንደዚ ሁን ቁዝም ብቁጭ ይላል በቃ መጽሐፍ አያነብ ወይ ጸሎት መጽሐፉ ላይ ያለው ገልጦ አያነብ በቃ ዝም ብሎ ቁጭ ነው የሚለው ሲጸልይ ብቻ ነው የሚጸልየው ከዛ ውጭ ግን ዝም ብሎ ቁጭ የሚለው በቃ ምን ታያለህ ምንም ምን ምን ታለ ግርግዳውን በቃ ዝም ብዬ ቁጭ ላለሁ በቃ ዝም ሌላ ነገር አያስብም አለ ኦ እንዲህ አይነት ንጹህ የሆነ አይምሮ ውስጥ ምን ላስቀምጥበት ታዲያ ብዬ በጣም አሰብኩኝ በቃ ደነቀኝ ሴት ባይምሮ ካልመጣችበት ቴሌቪዥን ልመልከት ፊልም ለየ ካላለ ወይም ባይምሮ ውስጥ የሚመላለስበት ወደ ከተማ ልውጣ የሚል ሀሳብ ከሌለ አዳዲስ ነገሮችን ባስገባበት ይሄ ልጅ ይቀበላል ማለት ነው ብዬ በቃ ደነገጥኩኝ ይሄ ማለት እኮ አደገ እንጂ ስጋው አደገ እንጂ የህፃ ልጅ ጭንቅላት ነው ማለት ነው እኮ የሚገርማችሁ ነገር ከልጅነቱ ጀምሮ ይሄ ልጅ ምን አይነት ህይወት እንዳደገ ሳስበውና አሁን ያለው ሁኔታው ይለያያል እግዚአብሔር ፎርማት ያደረገው ይመስለኛል አይምሮ ውስጥ ያለው ነገር ፎርማት ነው ያደረገው ዲሌት እንኳን ተመልሶ ይገኛል በባካፕ ምናልባት በአሁኑ ሰዓትም ፎርማትም ራሱ ሳይገኝ አይቀርም ባካፕ ሶፍትዌር ወይም ደግሞ ሪከቨሪ በሚባለው ማለት ነው የሚገርማችሁ መጽሐፍ አንብብዬ አምጥቼ የምሰጠው መጽሐፍ የእንትን ነው ይሄ ገድላትን ነው ድርሳናትን ነው እቤቴ ያው ገድልና ድርሳን የማንኛውም ቅዱስ አባት ገድልና ድርሳን አለ አንዳንድ እያረኩ ስሰጠው ምጥጥ አድርጎ ይጨርስና በሶስት ቀኑ በአራት ቀን ውስጥ ይሰጠኛል ሌላ ካለ ሌላ ካለ አለና ከዛ ሁሉም ገድሎችን እያነበበ ይመልስለኛል ሌላ አንዳንድ እያረኩ ሰጥቸው በኋላ መልሶ እንደገና የእንትናን ገድል ደግሞ ባለፊ ያነበጉትን መድገም እፈልጋለሁ እያለ መድገም ጀመረ እሱን ሲጨርስ መጻፈ መነኮሳትን እሱ ሲጨርስ የሚገርማችሁ ነገር መጽሐፍ ቅዱስን መጨረሻ ላይ መጽሐፍ ቅዱስ አንበብ ጀመረ መጽሐፍ ቅዱስ አንበቦ ለመጨረስ አንድ ወርን የፈጀበት ስጋው ደግሞ መቀበል ጀምሯል አንድ ወርን የፈጀበት ስላችሁ ቁጭ ብሎ እያነበበ ማለት ነው በጣም ገረመኝ ስጋው ደግሞ ተቀብሎ በመጣበት ቀን ስጋው ደግሞ ተቀበለም አልተቀበለም መጽሐፍ ቅዱሱ ነው የሚያነበው የነገሮች ሁሉ ፍጻሜ የመጽሐፍቶች ሁሉ ትልቅ ዋናው ራስ የሆነውን መጽሐፍ ቅዱስን እጅግ ወደደው በጣም አከበረው ከዛ በኋላ ስማቸውን ገድል በጣም ወደደው የአባታችን የአቡነ ዜና ማርቆስን ገድል የአቡነ ስትንፋሰ ክርስቶስን ገድል ሁለቱን እጅግ በጣም ወደደው በቃ እንዲያውም በተለይ የአቡነ ክርስቶስ ገድል ላይ አብዛኛዎቹ በወቅቱ የነበሩት ህዝቦች ስማቸው ክርስትና ስማቸው የመነኮሳቶቹም ሆነ የካህናቶቹ ኢየሱስ ወይም ክርስቶስ የሚል ስም ያለበት ነበር አብዛኛዎቹ እና በዚህ ዘመናትን ሁሉ ማጥናት ጀምረ እስኪብቶ እያወጣ ይጽፋል ምን ይላል ምናም ና በቅድስት ሁለተ ጴጥሮስም ዘመን በቅድስት ፍቅርተ ክርስቶስም ዘመን የነበረውን እያንዳንዱ መጽሀፍት በቃ እያመጣው በተለይ በማን ማንዘ ኢየሱስ የሚባል የጻፈውን የግብፅ መጽሐፍቶችን የሚተረጉም ልን አንድ ወንድማችን አለ ዘኢየሱስ ነው የሚባል እሱ የዳብሎስ ውጊያዎች ይመስለኛል የሰጠሁት አስታውሳለሁ የዳብሎስ ውጊያዎች የዳብሎስ ፈተናዎች ነው የሚል ደሞ አለ ሁለት ነው ብቻ መጽሐፍ ቢጫ መጽሐፍ ነው እሱን ሰጠሁት አነበበው ገረመው በጣም እንዲህ እንደዚህ ነው ይሄ ማን የጋብ ነበረ እንዲህ ይሄ ማን የጋብ ነበር እያለ በቃ አሁን ፊቱ ፈታ ብሎ መገረም ጀመረ በቃ አሁን ለመጀመሪያ ጊዜ ፈገግ ማለት ጀመረ ይሄ ልጅ የሚገርማችሁ ነገር ደነግጥ ነበር ባለመሳቆ ይሄ ልጅ አንድ ቀን ፈገግ ብሎ አናገሩኝ አያቅም አንድ ቀንም ደግሞ ተኮሳትሮ አያቅም ኖርማል ነው ፊቱ እና መጽሐፉን ሲያነበው ገረመው በቃ ደነገጠ እና የኔን ስብከቶች ሳያዳመጥ በፊት እነዚህ መጽሐፍቶች በማንበቡ ደስተኛ ሆንኩኝ ከዛ በኋላ ቀስ እያልኩኝ በሚሞሪ በፍላሽ እያመጣው ቴሌቪዥን ላይ እንዲመለከት ሳደረገው ይቅርታ ቴሌቪዥን መክፈት በጣም ያስጠለኝ ዜና እንኳን አትሰማ ምስለው ይሽ ዜና እንኳን ለመስማት ሞክራለሁ ግን ቴሌቪዥን አስጠልቶኛል ቴሌቪዥን የሚባል ነገር ባላይ ደስ ይለኛል በቃ ሞባይል ሞባይልም ራሱ እንደው ስብከት ለማዳመጥ መዝሙር ለማዳመጥ ምናምን ካልሆነ መስተቀር በፍም ባል ይዘው ደስ ይለኛል አንተ ጋር ለመደወል ስፈልግ ነው አለኝ እስቲ ምን አይነት ነገር ይፈጠራል ብዬ ሞባይልም አትያዝ ቴሌቪዥኑንም ከቤት አውጣውና መጽሀፍቶች ብቻ እያነበብክ ቤት ተቀመጥ ስ ምን አይነት ህይወት ይፈጠራል ብዬ ልጁን ቴሌቪዥኑን ከቤት እንዲወጣ አደረኩት? ሞባይሉን ለወንድሞቹ ሰጣቸው መጽሐፍቶችን ብቻ ማንበብ ጀመረ የሚያነበው ሲያጣ ማለት በተለይ አንበቦ ሲጨርስ ማለት ነው የምናነበው እንኳን አናጣም ግን ያነበባቸውን ሲጨርስ ደግሞ እያነበበ ይቀመጥ አንተ ጋር ይቀመጥ ብዬ የምሰጣቸው በተለይ የመሪራስ አማን በላይ የሚጽፏቸው መጽሀፍቶች የማንስማቸው ደግሞ የነቡረእድ ኤርሚያስ የጻፏቸው መጽሀፍቶች አከታትዬ ሰጠሁት ብዙ መጽሀፍት ናቸው ወደ አስር ይሆናሉ የሁሉም መጽሀፍት አንድ ላይ ወስጅ የሰጠሁት ይሄማ በቃ የሚቀጥለው ዓመት ነው የምጨርሰው በቃ ሱባኤ ብገባ ይሻለኛል ሱባኤ እየገባውኝ ሳልወጣ በምክንያት ባነበው ይሻለኛል እንደፈለግ ሱባኤ አትግባ ይባልም እንደፈለግ ግን ሱባኤ ስትገባ ርዕስ ጻፍለት አልኩት እንዴት አለኝ በዚህ ሳምንት ሱባኤ የምገባው ስለ እውቀት በተመለከት በሚቀጥለው ሳምንት ስለ ቤተሰቦቼ ስለ አባቴ ስለ ወንድሞቼ በሚቀጥለው ሳምንት ደግሞ እንዲ እንዲ ርዕስ ስጠው አልኩት ከዛ ለመጀመሪያ ጊዜ ርእስ የሰጠው ለምንድን ነው ምቆርበው ግለጥልኝ ብሎ ነው ርእስ ሰጥቶ የለጠፈው ስዕሉ ላይ ደነገጥኩኝ ኔ ራሴ ለምንድን ነው ምቆርበው እሽ የሆንልህ ይግለጥልህ ምን ችግር ብዬ እኔም ዝም አልኩት ከዛ በቃ በተደጋጋሚ በህልሙ ሲቆርብ ሲያይ ተነስቶ ሄዶ ይቆርባል ሲቆርብ ሲያይ ሲቆርብ ካላየ ሁሉ ሄዶ የማይቆርብበት ጊዜ መጣ በፈለገው ሰዓት ነበር በፊት ሄዶ የሚቆርበው ከዛ በህልሙ ሲቆርብ ሲመለከት ብቻ የሄደ ይቆርባል ያ ማለት በ15 ቀን በአስ 15 ቀን የሚቆርበው ማለት ነው አጋጣሚ ሲቆርብ የሚመለከተው አይምሮ አጀስት ሆነ ምንም አይነት ውስጡ በቃ ቁሻሻ ነገር የለም ማለት ነው ልጅ ምን አይነት ጊዜ ነው ምን አይነት ዘመን ነው እዚህ ተዚላችሁ እንደሆነ ቁጥር ሶስት ላይ የክርስቶስ ሰምራ ቤተሰብ የሆነችው ይቺ ሴት እንደው የምትገርም እንደው እንበይን ያመጣችው ሴት ናት አሁን ደግሞ ይሄ ልጅ መንፈሱ እንደወጣ ሳይታወቅ ሰይጣኑ ሳይጮህ ኡ ብሎ ሳይናገር ምንም ነገር ሳይል ይሄ ልጅ እስካሁን ድረስ ምንም አይነት ምልክት ሳይታይበት ነው ያለው ግን ተግባሩ የአጋንንት ተግባር ነበረ ግን ደግሞ የእናቱ ዛር እሱ ላይ እንደነበር ቀድም እንደነገርኳችሁ የእናቱ ዛር እሱ ላይ እንደነበረ መናፈስቶቹ በሙሉ መተው ያናገሩት ግን አልወጡም አሉ ቁጭ እንዳሉ ግን ሽባ ሆኖ እጃቸው ታስሮ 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 የግቢው ዛፍ እኔ ብዙ ዛፍ አለ ዛፍ ላይ መናፍስቶቹ እጃቸው ታስሮ ታስሮ ከዛፉ እና ማንም ሰው ወደ ጓሮ ዞር ብሎ ነው እነዚህ ስላሉ ነው ብሎ ደነገጠ እና ከቁርባን ጋር በተገናኘ ነው በኋላ ምነግራችሁ ልጁ ከዚህ በኋላ ዋናው ታሪኩ ያለው ከቆርባን ገበ በተገናኘ ያለው ታሪኩ ነው ሊቆርብ ሲሄድ ሲሄድ ከፊት ለፊቱ ለሊት 1 ሰዓት ነው እንግዲህ ቤተክርስቲያን የሚሄደው ልክ ቤተክርስቲያን ሊገባ አካባቢ ላይ እብድ የሚባሉ ታቃላችሁ እነዚህ ድንጋይ ይዘው ምናምን ራቆታቸው ሆኖ እነሱ ያጋጥሙታል እና በድንጋይ ያባርሩታል እንዳይገባ ቤተክርስቲያን ሊቆርብ ሲሄድ በህድሙ ሊቆርብ አይቷል ሲቆርብ አይቷል ግን ደግሞ ሊቆርብ ሲሄድ ደግሞ እብድ ይመልሰዋል ከዛ በጓሮ በኩል ሄዶ በአጥር ተንጠላጥሎ ሄዶ ቆርቦ ሲወጣ ግን ልብሱ ቆሽሾ ያገኘዋል ምክንያቱም በአጥር ሲንጠላጠል ልብሱ ቆሽሾ ነበረ በጣም ይናደዳል በቆሻሻ ልብስ ነው የቆረብኩት እያለ ይበሳጭ ነበረ ግን ዞሮ ዞሮ በአጥር በኩል ዘሎ ሄዶ ቆርቦ ይመለሳል በበር በኩል ግን አያስገቡትም በፍጹም እነዛ እብዱ ላይ ያሉት መናፍስቶች የሚገርማቸው ነገር ሌላ ቤተ ክርስቲያንም ሲሄድ ሌላ እብድ አጋጥሞታል። ሌላ ቤተክርስቲያን ለመቆረ ባለወልድ ቤተክርስቲያን ይወደዋል ብዙ ጊዜ ከዛ እንደገና ደግሞ ልደታ ማርያም ሜክሲኮ እዛ ሄዶ ደግሞ መቁረብ ይወዳል ደግሞ መቤታችንን በጣም ነው የሚወዳት ሲወዳት እንዲ ዝመ ባፌ ብቻ አይደለም ዝም ብሎ ያተነ ና ነው የሚለው በቃ እንደ ዝም ብሎ ዝም ብለሽ እንደ በቃ ዝም ብለሽ ነው ይላል ትመጣለች እን ስለው አራት መጣ ይለኛል እና ደግሞ ስለው አይ ዝም ነው ይለኛል እንግዲህ ከጊዜ በኋላ እንዳትናገር የተባለው ነገር ያለ ይመስለኛል ሳስበው በጣም ብዙ ነገር ይደብቀኛል እሺ ለማንኛውም ተስፋ ስላሴ መጸሎ አስበው ብዬ ተነስቼ ይወጣለሁ ይሄዳለሁ ከሱ ከዛ በኋላ ይሄ ልጅ እየደወለ የቆረብኩበትን ልብሴ ላውልቀው ይለኛል አይ አታውልቀው አርገው ችግር የለውም እስከ መቼ በቃ በማግስቱ ታውልቋለ ለብሰ ሆተኛ ችግር የለውም ከፈለክ ደግሞ ከአስራ ሁለት ሳብ በኋላ ማታ ውልቀው መተኛት ትችላለ ችግር የለውም ብዬ እያልኩኝ ቀስ ያው ስለ ቁርባን ሌላ ጊዜ ቁርባን ሲቆረብ ምን መደረግ አለበት ጥንቃቄው ቅደም ተከተሉ ምን እንደሆነ አስታውሱኝ በደንብ አርጌ ነግራችኋለሁ እያንዳንዷን ቅደም ተከተል ነገርኩት አሁን በዚህ ሰዓት ስለሚወስድብን ብዬ ነው ይሄ ልጅ እነዚህን ነገሮች ተቀብሎ እያደረገ ባለበት ሰዓት ፈተና መጣ ዋናው ፈተና የዲያብሎስ ፈተና በገሃድ መጣ ሴት መጣች ልጅህን ለልጄ የሚባል ነገር መጣ ያ ማለት በትክክል በገጠሩ አይነት አነጋገር ሳይሆን ሽማግሌዎች መጥተው ምናምን ሳይሆን አባትየውና የጎረቤቱ ሲነጋገሩ ስለ ልጃቸው ታሪክ ሲያወሩምን ሲሉ አይ እንግዲያ ውስጥ ጸባዩ ከተስተካከለ እኮ ድሩዬ ድሮ ተደባዳቢ በነበረበት ሰዓት ይማታ በነበረበት ሰዓት የእኔ ልጅጎ ተወደው ነበረ እና አሁንም ሳትወደው አትቀርም ለምን አይጋቡም ሲል ምን ችግር ይጋባሉ ከዚህ ይሄ ነገር ለልጅቷ ነግረዋት አለ ከቀድሞ ማለት በቃ ንጸበው ከተስተካከለ ይሁን የፈለገ ለምን መንኩስ አይሆን ምን መንኩሶ ማግባት የሚቻል ከሆነ እኔ አገባው ወድጄው አለ ለምትል ወድ አይደለም በነገራችን ላይ በኋላ መጣበታለሁ በኋላ ቀስ ያለች እየመጣች እቤት ልትገባ ስለበሩን ይዛጋባትና በመስኮት በኩል ያዋራታል በመስኮት በመስኮት በኩል ምንድን ነው መጣሽ ማጣቂ እንዴት መጣሽ ማምጣት አይ በቃ ወጣና እንጫውታ ነገርኝ በቃ ለምን ለምን ምንድነው እንጫውተው ምን ያለሽ ከኔ ይላታል በቃ ማለት እዚሁ በዚህ ጉዳይ ላይ ገገማ ነው አማርኛው እንግዲህ ምናልባት ገገማ የሚለው በደንብ ይገልጸዋል ብዬ ስለማስብ ነው እንጂ ቃላቱ ጥሩ አይደለም ገገማ ነው ስላችሁ ምን ማርገ ነው የሚባለው አይገባውም ነው የሚባለው እሷ የምታሳየው አክት ስለሱ አይገባውም ነበረ አንገቷን ስትነካካ ጸጉሯን ስታፍተለትል የፍቅር ስሜት ስታሳዩ አይኗን ስታቀሰለስ ምንም ነገር አንድ ነገር ወደ ልቡ ጠባ ይልም በኋላ አንድ ቀን አንተ ምንድን ነው ምናብላ እጁን ነካ አደረገችው እና እጁን ነካችሁ የእጁን ጣቱ እንዳበስ አደረገችው ከዛ ወጥቶ ከቤቱ ወጥቶ ማናገር ጀመረ ቤት ውስጥ ግን እንድትገባ አልፈቀደላትም ወጥቶ በርለቁ ብሎ ትመጣለች ቁርስ ታመጣልታለች አብረው መብላት ጀመሩ ተላመዱ ተቀራረቡ ከዛ ይሄን ሲሆን ግን አልደወለልኝም ለእኔ በኋላ እኔ በወቅቱ በመሀሉ ምንም ይህን ያክል እሱ ጋር ምክንያት ስላልተገኘ ይሄ ነው የሚያስብል ነገር ስላልተገኘ ላስታውሰው አልቻልኩም ማለት እሱ ሲደውልልኝ ብቻ ነው የምናውራ የነበረው በእርግጥ መለስ መለስ ብዬ መደወል ነበረብኝ ምክንያቱም ለየት ያሉ ነገሮች ስላየውበት ማለት ነው በመሀሉ ግን አባት እና አረ ልጃችን እኮ ያው እንደዚህ እየተላመደ ነው በሚሲሉ ጊዜ ደነገጥኩ ረ አባቴ አይሆንም ተው ግዴሎትም እሱ ልጅ ግን ጸጋው አይደለም እሱ ነገር አልኳቸው እንዴት አሉኝ እንዲህ ምን ሆነ ይኑ ልጅ አግባ ወግ ማድረግ አይ ማለት ነው እንደዚህ ይባላል መምህር አደለህም አሉኝ ግዴሎትም አባቴ ግዴሎትም እኔ እሱን እኔ ያስተካክልት ግን አሁን አይደለም ወቁት አልኳቸው ተው እንጂ ልጅ ተው ተው እንደሞ የወዳጄን ልጅ ነው የሚያገባው እንዴ እንደዚህ አይባልም ምን ብሎ ስልኩን ጆሬ ላይ ዘጉት ስደውል ላይ ያነሱትም ቤት ሲሄድ ውጣልኝ ውጣልኝ እኔ እንደዚህ እንደት ለካ አንተ ነህ መነኩሴ ልታደረግ ምናም ብለው ተቆጡኝ በቃ ጭራሽ በቃ እንዲሁም ወንድሞቹ እንዲያናግሩኝ አድርገው ስልክ ደውለው እንዴ ነው ሰላም ነው መምር ተስፋዬ አባታችንን ተቆጥተዋል ምንድን ነው ችግር አለ እንዴ ምናምን አሉኝ አረኔ እንደዛ ኳል ግን ይወላችሁ ብዬ ቁጭ አርጌ ስመክራቸው ከሶስቱ ወንድማማቾች ውስጥ አንዱ ብቻ ነው የተቀበለኝ የትኛው መሰላችሁ ይሄ አረቄ የጠጣ የነበረው የሳካራሙ ማለት ነው ብዙ ጊዜ በእንደዚህ አይነት ህይወት ውስጥ ያሉ ወንድሞች እንደው ልባቸው ሲከፈት እንዴት ደስ እንደሚል ይህ ተምረናል ምናምን ምናም ብለው የሚያስቡ ሰዎች በጣም ከባድ ነው እና ይሄ ልጅ ትምህርቱን ያቋረጠው ከዘጠኛ ክፍል ነው ይሁን የምነግራችሁ ልጅ በቃ ዝም ብሎ ብረታ ብረት እየሰራ እንደዚህ እየበየደ ምን እያለ ቤቱ ይገባል የሚያገኛትን ገንዘብ እንትን ይላል ያጠፋፋታል አባቱ እኔ ብር አልሰጠህም ያው ገንዘብ አላቸው ግን አልሰጠህም ነው የሚሉት ስለዚህ ግዴታ ለአረቄውም ለመጠጡም ለቢራውም መስራት አለበት ስራ መምረጡ መልካም ነገር እና ይሄ ልጅ ብቻ ነበር የተቀበለኝ ሁኬ እንደዛ ነው ይዚ ልጅ አካሄድኮ እንደዛ ነው በቃ ግድ የለም ልጅቷን አባረራታሉ ብሎ ዋና በቃ እኔን ተክቶ እዛ ግቢ ውስጥ ልጅቷን እንዳትመጣ ማድረግ ጀመረ ውጪ ከዚህ ማም ያለ ይህ ልጄ ማም ከዛ ልጁ በቃ ፍቅር ያዘው የሚገርማችሁ ይሄ ወንድማችን ባለታሪኮ ከልጅቷ ፍቅር ይዞታለካ ሳያቀው ግራ ገባኝ ደውሎ ተስፉ እኔ ልጅቷን በቃ ካላገኘዋት እኔ በቃ ጥሩ አይደለም በቃ እሷ ብቻ ነች የቀረበችኝ ፍቅር ያሳየችኝ እሺ ችግር የለውም መልካም ነው አዎ ማንም ሰው ባልቀረበ ሰዓት ወንድሞችህም ሸሽተው በነበረበት ሰዓት ማንም ሰው ባልቀረበ ሰዓት ተወድህ የነበረች እሷ ነች ልክ ነህ ታሪኳን ስለነገረችህ ነው ግን ላይሆንም ይችላል ይሄ ነገር አጥናው በደንብ አልኩት እንዴት አለ ይሁልህ ዲያብሎስ እንዲፈትንህል ምንም አልበቃ ስላፈቀራት ብቻ እውር ሆነብኝ አዎ በእርግጥ ብዙ መጽሀፍቶችን አስነብበህኛ ላውቅ ያለው ምን ብያለሁ ግን እኔ በቃ ልጅቷ ከኔ ጋር እንድትሆን እፈልጋለሁ እሺ ቤትህ እንዳታስገባት በውጭ አገኛት ለምን አረተው ግዴ ለም ቤት አታስገባት እዛ ውጭ ይሻላል ቤትህ ካስገባት ትረክሳለ ድንግልና እንታጣለ ስለው ምንድነ ድንግልና አ ለካ ስለ ድንግልና ብዙ አላወራት ድንግልና ምንድነ አለ ድንግልና አልነገር ከ ስለው አልነገርከኝም ተስፉ ምንድነ ድንግልና አለ ረናናና ቶሎ ፈልግሃለሁ አለ እንደዚህ ብሎ ድንግልና ምንድ ሲ ከሴት ጋር ተገናኝቶ ማያቅ ሰው የሆነ የሚገለጥለት ታምራል ሰው እንዴ ያ ንገረኝ ብየ ስለው የነበረውን ጸጋ የሚገልጥልኝ ድንግል ከሆንኩ ነው አለኝ ምክንያት አገኘ አዋ አልኩት በቃ ቢያንስ ልጅቷን እንዳይቀርባት ያለኝ አማራጭ ይሄ ነው ይሄ ግን እኔ አይነ ጥላ አይደለም ጊዜውን ጠብቆ የሚመጣ ነገር ስለሆነ ነው እንኳንም በልቡ አፈቀራት የዝሙት ስሜት ተሰምቶት ቢሆን መጥፎ ነበረ ግን አፈቀርኳት ነው የሚለው እንኳንም አፈቀራት ፍቅር መልካም ነገር ነው ያዕቆብም ራሄልን አፍቅሮ 14 ዓመት እበት እየዛቀ ተገዝቶላታል ፍቅር በጣም ደስ ይላል ዳዊትም አፍቅሯል በመጽሐፍ ቅዱስ ውስጥ ወንድም እህቶቻችን አፍቅረዋል በጣም ብዙ ፍቅሮች አሉ አይተናል ግን ይሄ ልጅ ወደ ከተማ ሞቶ ስላላየ ፊልሞችን ቢመለከትም በዚህ መልክ አልነበረም እሱ የሚመለከተው የነበረው እኔ ጋር ይሄ ነገር ይመጣል ብሎ አያስብም እኔም ባፈቀርኩኝ ብሎም ተመኝቶ ማያቅም ነበር አሁን ግን ምን እንደሆነ ፍቅር ያየው ልጅቷ ስትጠጋው ነው በኋላ ልጅቷ በቃ በውጭ ሆና በር ላይ ሆና ማልቀስ ነው ስራዋ ከዛ ቀስ ብሎ የወልሽ ማን ብሎ ወስዶ ቤተ ክርስቲያን ግቢ ውስጥ አስቀምጦ መከራት እኔ የነገርኳትን በሙሉ ሲነግራት እሺ ሰው መምህሩን ላገኘው ፈልጋለሁ ለእናንተ የነገራችሁን እሱ ከሆነ እንደዚህ ምክንያት የሆነው እሺ አገኘዋት እኔ የሚገርማቸው ነገር ይህንን ታሪክ አንድ ወንድም ያለ ሀይለ መልኮት የሚባል ከአሜሪካ የሚደውልልኝ እሱ እየደወልልኝ እያናገርኩት ባለሁበት ሰአት ላይ ይች ልጅ ያናገርኳት እና ልጅቷ አጋጣሚ አጋጣሚሆን አቢጊያ ነው ስሟ የሀይለ መልኮት የሚባለው ሚስት ስሟ ነው እና እሷ ስታወራኝ የሚሰማኝ ድምጽ ነው ች ልጅ የምታወረው ድምጽ አንድ አይነት ነው ድምጻቸው እና የስም መመሳሰል አስደነገጠኝ አቢጊያ ነው ስሟ በዛሬ ደግሞ በጣም የሚገርሙ ነገር ድምጿ አንድ አይነት ነው የዚህ የወንድም የሀይል መልኮት ባለቤት ናት እና ደስ የሚል ስሜት ያለው ድምጽ ነው ያላት ከዛ ደነገጥኩኝ ኔ ራሴ ይቅርታ አቢጊያ የምትባል እህት ስላት አ እንዴት አንድ አይነት ስም አንድ አባት ስም ያወጣላች ለካ ነው ብዬ እኔ መለስ ወደ ዋናው ሀሳቤ ገብቼ መከርኳት አስተማርኳት ነገርኳት ና ይቻ ቢጊ የምትላትን ግን ልታወቃ ትፈልጋለሁ ላገኛ ትፈልጋለሁ ስልኩ አንስጠኛ አይ የሰው ስልክ አይሰጥም ለማንኛውም የድምጻችሁና የስማችሁ መመሳሰል ገርሞኛል ማም ያልኳት በዚህ አሁን እንግዲህ ይህንን ርስ ያነሳውት ከልጅቷ ጋር ለመቀራረብ ምክንያት ሆነኝ መደንገጤ ማለት ነው ከዛ ልጅቷ ወደ እኔ ቀረብ ብላ ስናወራ ስንጫወት ምን ስንል እሷን በቤቷ ሆነ መጸለይ ጀመረች ከዛ አባቷ ምንድን ነው አሏት አይ እኔም በቃ እንደማፈቅረው ልጅ መጸለይ ይፈልጋሉ ጸልይ ብሎኛል ማ እሱን ያስተማረው ልጅ ይሄ ልጅ ቤቱን በሙሉ መነኩሴ ሊያረገው ነው እንዴ ምን አይነት ልጅ ነው ምናም ብለው ደውለው ጠርተውት ስነ ከልጄ ላይ ራቅ ማም ብለው ለካ ተቆጥተውኝ በቃ አንድ ቀን ደንግጬ አሬ አብይ ጋር አባተ ባኩት እንደዛ ይባልም ምናም ልጅቷ በጣም ቀናት ደስ ምትል ልጅ ናት በቃ እኛ አላወቅንም ነበረ ምናልባት መንፈስ ገፋፍቷት ልጁ ልታሰናክለው ፈልጋ ይሆናል ብዬ ነበር ያሰብኩት በወቅቱ ልጅቷን እንደምትወደው ግን ያወቀ መንፈስ ልጅቷን ገፋፍቷት ወደ ልጁ ያመጣት መንፈስ ነበር መጀመሪያ ለካ ያው ቅድም ስነገራችሁ በመስኮት በኩል እጁን ነካነካ ነካ ስታደረገው የነበረውን ሁኔታ በህልሟ አይተዋለች ልጁን ስትነካካው በእናተ ብላ ለማማለል የሞከረችበት ሙከራ እጁን ነክተዋለች እና ተይ በቃ ምናም ብሎ እጁን ከእጁ ላይ እጇን ከእጁ ላይ ሸርተት አድርጎ አወረደው ጣለው ሲጥለው እንግዲህ በሁለት እሷ በአንደኛው እጁ ስትነካው እሱ ደግሞ በሌላኛው እጁ እጇን ሲነካው እጅ ልጅ ተያይዘው ነበረ በወቅቱ እና ይህንን በህልሙ አየችው ይህን ሁኔታውን ራሱና እና ለምንድን ያየሁት ብላ ስትደውልልኝ እኔ እንጃ ጠይቅ እግዚአብሔርን በቃ እኔ መፍታት አቃተኝ እንዲህ እንዲህ ነበር ይህን ራሱን በህልም ያየውታለችኝ እንደገና አሁንም ስጸል ምስትል አሁንም ያንን እጁን የነካችበትን ቦታ አየች በህልሟ እና ከጠግቧ ጥቁር የሆነ ሰውዬ ቆሞ ረጅም ነው ብልቱ ይንዘላዘላል ጃይንት የሚባሉ ሰዎች ቆመታቸው ረጅ የሚሆኑ ሰዎች ብልታቸው የዛን ያክል ነው የሚሆነው እና ብልቱ ተንዘላዝሎ ቆሟል ይቅርታ ለምናገረው ነገር ለቃላቶቹ ማለት ነው ረጅም ነው ዛፎቹን ያክላል ቁመቱ አጠግቦ ቆማል በህልማ ነው እንግዲህ የምታየው ቀና ብላ ስትመለከተው ወደ ላይ ሩቅ ነው በስማም ሲያስፈራ ብላ ቀና ብላ ስታየው ይሄ እኮ ነው ወደ እኔ ያመጣሽ ይላታል ልጁ ባለ ታሪካችን ማለት ነው ይሄ ነው ወደ እኔ ያመጣሽ ሲላት እንዲህ ይሄ ነው እንዲያመጣ ይኔ ኮ ፍቅር መስሎኝ አይ ይሄን ያመጣሽ ወደ እኔ ግን ችግር የለውም እሱን አባረን እኔናንቺ አንድ መሆን እንችላለን ይላታል በህልም ነው እንግዲህ ይሄ ከዛ በእውን በተግባር ጠዋት ተንደርድራ መታ አንድ ጊዜ ላናግረው ፈልጋለሁ አንድ ጊዜ አገናኙ በእናታችሁ ትላለች ከዛ ይሄ ወንድም የተባለው እሷን ሲያባራት የነበረው ልጅ እሺ ግቢ ና አላት ብሎ ኔጋ ሊደውልኝ ፈልጎ ነበር ግን ቆይስቲ በቃ ምንም አታመጣም ብሎ ወስዶ በመስኮት በኩል አገናኛት። ገና ገና ልታወራው ስትል እኔ ማውራሽ ነገር አለኝ አላት ምንድ ነው መታወረኝ አይ በጣም ረጅም የሆነ ሰውዬ ጥቁር የሆነ ሰውዬ አጠገብሽ ቆሞ አይቼ ነበረ በኋላ ግን ወጥተሽ ሄድሽ ከቤት ወተሽ ሄድሽ ከዚህ እንደዚሁ አሁን እንደ ነው ነበር ቆምሽ የነበር ሰው ከዛ በኋላ ሄድሽ ሌላ ነገር አላየውም ማለት ሌላ ነገር ምንም አላልክም ምንም አላልኩም አንተ አልነበርክም ያወራኸው ማለት ነው ማን ያወራኝ ታዲያ ብላ ግራ ገባትም ብዙም ይህን ያክል መንፈሳዊ ህይወት ብንትን አልጠቃል በህልም ራሱ መስሏታል ልጁ እግዚአብሔር ነው ግን በዚህ ልጅ ላይ አድሮ በልጁ መልክ ተመስሎ መቶ ያናገራት ስለምትወደው እኛ ብዙ ጊዜ በምንወደው በኩል አለ የሚገለጠው እግዚአብሔር ስለምትወደው በምትወደው ሰው በኩል መጥቶ ነገራት አይነ እንዳለባት ለካ ፔሬዷን የሚያዛባ መንፈስ ነበረ ፔሬዷ ሲመጣ ሲመጣ ደግሞ ራሷን ያማታል ወገቧን ይቆረጣጥማታል ሰው ያስጠላታል በቃ ውጥር ጥራ ጎይዛታል ትነጫነጫለች ህመም ከባድ ህመም ስሜት ይሰማታል ደግሞ ቶሎ አይጠፋም ፔሪዱ እስከ ሰባት ቀን ድረስ በጣም ነው የሚያሰቃያት አንዳንዶቹ ከአራት ቀን ከአምስት ቀን በኋላ ትንሽ ይጠፋላቸዋል እና ይሄ ችግር ነበረባት እች ልጅ እና የፔሪዶ ወቅት ሊመጣ አካባቢ ላይ ነበረች እች ልጅ ከሰባት ቀን በኋላ የሚገርማችሁ ምንም አይነት ምንም አይነት ህመም ሳይሰማት እንደ ውሃ ፈሳሽ መጥቶ ራሷን አጽድታ ምን ብላ መታ ለአባቷ ንግርችሁ እንደዚህ እንደዚህ ሆኑ ምን ብላ ታሪኳ ንቀሳ ጋር ስትናገር አባትና አባት ቁጭሎ መነካከል ጀመሩ አባትና አባት ማለት ነው ካፌ እንደዚህ እንግዲህ ሀብታሞች ብዙ ጊዜ ካፌ ሄደው ቁጭሎ ምናምን ያው መጫወት ይወዳሉ እናቶች ሲሆኑ ሰፋ ላይ ቁጭሎ ማቡት ልፍ ነው አባቶች ሲሆኑ ደግሞ ወደ ካፌ ሄደው ማውራት ነው ብዙም ቤት ውስጥ መቀመጥ አይወዱም አደለም እና ሲነጋገሩ እንዴ እነዚህ ልጆች ምን እያሉ ነው ምን እያወሩ ነው እንደዚህ ብላ ነገር እንደዚህ ይሄ ግን የኛ ነበርኩ የኛ ስራ ነበር እኛ ነበርን መትጋት የነበረብን እውነት የሚያወሩት ነገር አንድ አይነት ሆነ ምን አይነት የተቀደሱ ልጆች ናቸው እየተባባሉ ያወራሉ ሁለቱ የኛ ስራ ነበርኩ ይሄ ይያሉ ሲያወሩ ቆይተው ወደ ቤት ሲመለሱ ልጁ ከቤት ወጣ ብሎ ዝም ብሎ በር ለቁጭ ብሎ ነበረ ልጅ የደና አባቱ ማለት ነው እግዚአብሔር መስገን አባዬ ያወራችሁት ነገር በጣም ጥሩ ነገር ነው አለ የቱ አለና መልሶ ጸጥ አለ ደግሞ ልጁ እንዴ የት ነበርክ አሉት አይ ምንም በቃ ይቅርታ አባዬ አለና ደነገጠ ልጁ ራሱ ለካ እንደዚህ ማውራት አልነበረበትም አሁን ሰዎች የሚያወሩትን በጆሮ መስማት ጀምሯል ይሄ ልጅ ሰዎች የሚያወሩትን በጎ የሆነ ነገር ከሆነ ጥፋት ከሆነ ደግሞ እንዲታረሙ ማድረግ የሚችልበትን እንግዲህ ለካሄ ነው ጸጋው ልጁ በኋላ ደነገጥ እንዴ እንደዚህ ማለት አልነበረብኝም ለካ ለካ ሰዎች እኔ እንደማውቅ ሲያውቁ በጣም ያስገርማል ብሎ ደነገጠ እነ ያወሩትን ነገር መስማቱ ገርሞት ነበር በርግጥ ግን ደግሞ እንደዚህ መናገሩ አስደንግጦታል ለካ መናገር አልነበረበትም አባት ደነገጡ ወዲያው ሽማግል ሊሆን ጠርተው መጥተው ረ ልጅ ነበረ እንዲ አጠገባችን አልነበርም ያወራችሁት ነገር ጥሩ ነው ትክክል ነው እናንተ ነበራችሁ ይሄ ነገር የምትፈጽሙት የእናንተ ስራ ነበረ አለኝ እኮ ሲሉ ይሄ ልጅ እስቲ ኪስህን ፈተሽ ፈተሽ የሆነ ኮሌታህል ምናምን እንደ የዘመኑ ልጆች እኳ አይታመሩም እኮ የሆነች የምትገጠምቃ ትኖር ይሆን እንዲ ምናምን ብለው እነሱ ወደ ሳይንስ ነው የተረጎሙት በተለይ ኛኛው ሰውዬ እንደዚህ አድርግ ያሉት ሰውዬ ውጭ ሀገር ኖሮ የመጡ ሰውዬ ናቸው እና ትንሽ እንደዚህ ያ ነገር ያጠቃቸዋል ሳይንሳዊ ነገር ያጠቃቸዋል በኋላ ልጁ ደንግጦ ወደ ክፍሉ ገባ ወደ ስዕለ ማርያም ተንበርክኮ አለቀሰ እመቤት ይሄ ነገር ይሄ ነው እንዴ ፀጋዬ ብሎ ሰባት ቀን ሱባ የገባበት ሰባቱንም ቀን በቀን አንድ ጊዜ እየበላ እየሰገደ በቀን አንድ ጊዜ ብቻ መሰላችሁ የሚበላው ያውም የሚበላትን አሳንሶ ነው የሚበላው በፊት ሁለት እጅ ዝግን አርጎ ነበር የሚበላው የሚገርማችሁ ምግብ በልቶ አያቅም በቃ ይሄ ነገር ከተፈጸመ ጊዜ ጀምሮ የብቻው ክፍል ከተሰጠው ጊዜ ጀምሮ ኖርማል ምግብ እንጀራ በልቶ አያቅም እስካሁን ድረስ ሽምብራ ባቄላ ና አተር እያፈራረቀ የሚበላው አንዳንድ ጊዜ ጥሬ ካሮት ይበላል ጥሬ ካሮት ለምን እንደሆነ አቅም ይወዳል ጥሬ ካሮት እና ይሄ ልጅ አባቱ እንደዚህ ብሎ ከተናገረ በኋላ ገብቶ አለቀሰ እምባ ወረደ ምንድን ነው ይሄ ነገር ብሎ ግራ ገባው ከዛ በኋላ ፍቅረኛው ደግሞ ቤት ውስጥ ቁጭላ የምታወራውን በጆሮ በኩል ይመጣል በድምፁ በኩል አሁን እኔ ስብከቶችን ሰጥቸው ነበር ያዳምጥ ነበር እና ሀስተኛ ነቢያቶች ወይም አንዳንድ ፓስተሮች በጆሮቸው በኩል መንፈስ እየመጣ ያሾኮች ምናምን ብዬ ሳወራ እየሰማ ነበረ ሳስተምር ማለት ነው ይሄ ልጅ ይህንን ስለሰማ ቀጥታ መንፈስ ቅዱስ ነው ወይም ደግሞ መላእክት ነው ብሎ አላሰብም እ ሰይጣን በጆሮ በኩል እያሾኮሾከ ነው እ ምን አባቱን የሚያመጣው ብሎ ሲሰግድ አይደለም ሰይጣን አይደለም ይሄ ያንተ ጸጋ ነው የሚል ድምጽ በትክክል በጆሮ በኩል ሰማ ይሄ ሁሉ ከሆነ በኋላ ልጅቷን ቀስ እያለ ሲቀርባት ሲቀራረቡ ሲሉ ፍቅር ያዟት በቃ ፍቅር ያዘው ተፈቀደላቸውና አብረው መሆን ጀመሩ በቃ እንደ ድሮ ጸሎቱን በደንብ ይተጋ የነበረ ልጅ ማታ ማታ ብቻ መጸለ ጀመረ በቀን አንድ ጊዜ ብቻ ይበለ ነበረ ለእሷ ሲል ምን ማድረግ ጀመረ ወደ ከተማ ወጥቶ አብሮ ካፌ መሄድ መብላት መጠጣት የተለያዩ ነገሮችን ለመደ እሷን አቅፎ መንገድ ለመንገድ ነው የሚዞረው በቃ ሲኒማ መሄድ ፊልም ማየት ቲያትር ማየት በቃ ቢያንስ ለስድስት ወር ነው ለአራት ወር ያክል ከእሷ ጋር ብን አለ በቃ ብን ግን ያላደረገው ነገር ቢኖር ምንድን ነው መጠጥ የሚባል ነገር አልጠጣም ወሲብ የሚባል ነገር ከእሷ ጋር አልፈጸምም ግን ወደ ከተማ ወጥቶ ከተማን በደንብ ለመደ በቃ አወቀው አየው ምናልባት እናንተ መጥፎ ነገር ልታስቡ ትችላላችሁ ይህቺ ልጅ ግን ምክንያት ናት ልጁ ወደ ውጭ የሚወጣበት ምክንያት ናት አይበቃህም አለው በጆሮ በኩል መጥቶ ይሄ ድምፅ ከሰማው ከአምስት ወር ደው ከስድስት ወር በኋላ ድምፁ መጣነ አይበቃህም ወደ ቤት አትገባም ሲል እቤቱ ደግሞ ገባ ደንግጦ በቃ ቻው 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 አላት እና እንደ ቀልድ ያወራት ነበረ እንደዚህ እንደዚህ ድምፅ ይመጣብኝ ነበረ ማለት የሆነውን ነገር እንደ ቀልድ እንደ ጨዋታ ማውራት ጀመር ከእሷ ጋር እና ግን ልጅቷ የሚገርመችው ነገር ትሰግዳለች ትጸልያለች ቀና ናት ብዙ የሚያናክል የምትጎዳ ልጅ አለች ማለት በተግባር ስላ ይመስለኛል እሱ የሆነው ልሁን ብላ ነው መሰለ ጊዜ ፍቅር እኮ እውር ነው ጴንጤም ሲሆኑ ጴንጤ ይኮናል አሁን ጴንጤ ያፈቀደች ሲት ጴንጤ ትሆናለች ወይም አንዲት ጴንጤ ሴት ያፈቀረ ወንድ በቃ ለሱ አብሎ ጴንጤ የሚሆን ሰው አለ እንደዚህ አይነት ሰዎች አሉ ብዙ ጊዜ ነገር የሚገዙ ሰዎች አሉ የሆነውን ይሆናሉ በ እንደዚህ እናርገ ሲላት እንደዚህ እናርግ ነው በቃ ይሁ በቃ ያ የተባለችው ወይም የተባለው ነገር ሁሉ ያደርጋል እና ይሄ ልጅ በዛ በፍቅር ምክንያት ተማርኮ ብዙ ነገር ነግሯታል ነችም ልጅ ልክ እንደዛው ደግሞ በቃ ተዋደዋል የልብ ጓደኝነት ፍቅር በኋላ ክፍል ከገባ በኋላ ደግሞ ቤቱ ከገባ በኋላ አትመለስም ወደ ቤት አትገባም ወደ ነበርክበት አትገባም ሲለው እንዴ እቤት ኮን ያለሁት አለ የቤትህም አደለም ከቤትህም ወጥተሃል አረ ሆ ቤቴ ቁጭ ብያለ ወበላይ ነኝ ይላል ልጁ የዋህ ነው ብያቸዋለሁ አይ ከቤት ወጥተሃል ብሎ ያ ድምፅ ጠፋ ለሰባት ቀን ያክል እባክህን አንተ ድምፅ ማነህ እያለ እግዚአብሔር ኮን ካናግረኝ ማርያም ማርያም ነሽ እንዳለ የወንድ ድምፅ ነው የምሰማው ምን ይሻለኛል ይላል ግራ ገባው በቃ ልጁ ከዛ በኋላ ደወለልኝ አረ ወንድሜ እንደዚህ ሆኛለሁ እንደዚህ ሆኝ ሲል ጊዜ እኔ እንጃ ወንድሜ እንግዲህ በጣም ሩቅ ጊዜ ሆኖናል ከደወልክ ራሱ ኔ የምትንሽ ረስቼ ነበረ ይሁል እንደዚህ ሆኖ እንደዚህ ሆኖ ታሪኩን እንደገና እንዳዲስ ሲነግረኝ ቁጭ ብዬ አጀንዳ ላይ ጻፍኩት የሚነግረኝን ነገር በነገራችን ላይ ባለፈው የሚነግረኝን ጽፌው ነበር ከአምስት ወር በፊት የነበረውን ከአምስት ወር በኋላ ደግሞ እንደገና አሁንም የገጠመውን ነገር ሲነግረኝ አጀንዳውን ይዤ ንሄድኩት ምክንያቱም የልጁን ታሪክ መጻፍ ጀምር የነበረ ቢያንስ ወደ ሀያ ገጽ ሆኗል የልጁ ታሪክ ዋና ዋና ሰቡን ብቻ ነው ለዚያው ከዛ እያልክ ስገድ አልኩት ለመጀመሪያ ጊዜ ምእመናን ለመጀመሪያ ጊዜ ልጁ ይቀርበለኝ ብሎ ሰግዶ ያቅም ነበር ይቀርበለኝ ብሎ መስገድ ጀመረ ይህንን ጸሎት ብቻ ያቅም ነበረ የሚገርማችሁ እግዚአብሔር እንዴት እንደሚያስተምር አያችሁ ለካ ልጁ ይቅር በለኝ ብሎ ጸልዮ አያቅም ነበረ ማረኝ ይቅር በለኝ ብሎ አያቅም ነበረ የሚጸልየ እሱ በቃ ኖርማል ጸሎት ነው አባታችን ነው ይላል በአባታችን ውስጥ በእርግጥ ማረኝ ይቅር በለኝ ይላለ ግን አያስተውለውም አሁን ረሶ ኪራረሱ ምንድ ነው ሲለኝ ይቅር በለኝ ማረኝ አቤቱ ማረኝ ማለት ነው አልኩት ይቅር በለኝ ማረኝ አጥፍቻለሁ ከጸሎት ሰዓት አስተጓጉዬ ባሃለሁ ነገር አስቀርቼ ባሃለሁ ማረኝ ባክህን አላስፈላጊ ወደ ሙሉ ቦታ ሄጃለሁ እያለ ይጸልያል ይቅርታ ቲያትር ቤት መሄድ ኃጢአት አይደለም ሲኒማ ማየትም ክፋትና ኃጢአት ወይም እርኩሰት አይደለም ችግር የለውም እኔም ስጋው ደግሞ ተቀብ እያለሁ ቆርብ ያለው ግን ቲያትር ያለው ሲኒማ ፊልም ያለው ችግር የለውም ስንት ቲያትር የሚሰሩ ፊልም የሚሰሩ ወንድሞች አሉ መንፈሳዊ በጣም ምርጥ ምርጥ ይሆን ወንድሞች አሉ በቅድስና ህይወት ውስጥ የሚኖሩ ደስ የሚል በስጋው ደግሞ ታተሞ የሚኖሩም እንዲሁም ደግሞ የእግዚአብሔርን ህግና ስርዓት የሚጠብቁ ወንድሞች አሉ ቲያትርና ፊልም እየሰሩ ማለት ነው ያንን ነገር ወደ ህዝቡ የሚያደርሱት ለማስተማር እስከሆነ ድረስ ጫት ሲቅም ወይም ደግሞ መጠጥ ሲጠጣ ቢታይ ለድራማው ለፊልም ብሎ ያደርገዋል የእውነት የሚቅም የፊልም አክተር ሊኖር ይችላል አብዛኛውን ዘጠና ፐርሰንቱን አብዛኛውን ሱሳኛ ነው ግን በእነሱ ምክንያት ደግሞ ሁሉም መነቀፍ የለበትም ማጢአት አይደለም ኑሮው ኃጢአት አይደለም ስራው ኃጢአት አይደለም አርቲስቶቹ ናቸው ኃጢአት የሰሩት እና ይሄንን ነገርኩት እንደ መጥፎ ነገር አወቅ ቆጥሮት ነበረ እንደዛ አይደለም አልኩት እሽትኛው ነው ታለክፉ ነገር አለ አንደኛ ሰዓቱን በማስተጓጎል ይሄ እግዚአብሔርን ሰዓት በማስተጓጎል ኃጢአተኛ ነው አልኩት እሺ አለ ሁለተኛ ነገር ደግሞ የሰማሁን እና ያየሁን ነገር በሙሉ ለፍቅረኛ በመንገርህ ጥሩ አይደለም በልብህ መያዝ የሚገባ ነገር ነው አለው ሁሉ ነገር አይዘረገፍም ወደፊቱም ምናልባት አንተ የማግባት ጸጋ ካለና ካገባህ ሁሉ ነገር ለሚስት ወይም ሁሉ ነገር ለባል አይነገርም የሚጠቅም ትዳርን የሚጠግንና የሚደግፍ ከሆነ ብቻ ነው እንጂ ግልጽነት ሲበዛ ከባድ ነው ስላፈቀድካት ብቻ ሁሉ ነገር አይነገርም ብዬ ነገርኩት ሌላ ከባዱ ጥፋት የምንድንነው አለ ሌላ ከባዱ ጥፋትህ ጾምን ማስተጓጎልህና እንደፈለግ መብላት መጠጣትህ በልታውን ማታቃውን ምግብ ራሱ መብላትህ ነው አልኩት በጣም ደነገጠ ግን እኮ አይጣፍጠኝም ነበር አለ እኮ ለምን ለእሷ ብዬ ነበር ምበለው እሷ ጋር ሲደውል ለእሱ ብዬ ነበር ምበለው እሷ እሷ ትበላለች በእርግጥ ምንም ችግር የለባትም ግን እሱ ትበላለ ስለ ሺ አንቺ የምትበይ ከሆነ በላለው ነው የሚለኝ እኔ እሱ የሚፈልግ ነው የበላሁትን የምትለው እሷ በኋላ ግን እንደዚህ ነገር እንዳታስለም ዙ ልጁም እስ ጸጋውን እንኳን ቢያንስ ትንሽ አጠንክረው ከአንድ አመት ከሁለት ዓመት በኋላ በደንብ ብትቀራረቡ ይሻላል ያን ያክል ብዙ ባታስቸግር ያልኳት ረ ወንድሜ በጣም ለማፈቅረው ባከና ትጫነኝ ተጽዕኖ ትፍጠርብኝ አለች እኔ በፍቅር መካከል እየገባው አደለም ጸጋውን አታስነጥቅ የዋክሽን ታይ ከባድ የሆነ ጸጋ ነው ስላለ እግዚአብሔር ይፈልገዋል አልኳት በጣም የሚገርማችሁ ነገር ይሄ ልጅ ወደ ነበረበት ለመመለስ በጣም ተቸገረ ያንን ድምፅ መልሶ ለመስማት ተቸገረ በልብ ውስጥ ያለችው ያቺ ሴት ናት በቃ ቀንም ማታም የሚያስበው ባይምሮ እሷን ነው ጸሎት መጽሐፍ ገልጦ ባይምሮ የሚያስበው ልጅቷን ነው ታዲያ ይሄ ከባድ አይደለም ብሔር ለኃጢአቱ የሆነበት ይህንን የነገርኩት ለሱ እሷን ማስበው አይደለም ኃጢአቱ አላስፈላጊ በሆነ ሰዓት በማይገባው አካሄድ ሄዶ ነገሮችን አጉል አድርጎ ነበረ ስለ ድንግልና ሳላስተምረው በጣም ከባድ የሆነ ነገር ውስጥ በመግባቱ ግን ሳይረክስ ደግሞ በማግኘቱ ራሱን በማግኘቱ ደስተኛ ሆነ እና ስለ ድንግልና አስተማርኩት ድንግልና እንዴት ክብር እንዳለው ወንድም ይሁን ሴት ድንግልና ስትጠብቅ የሚገለጥላት ጸጋ ክብሯን ካጣች ሴት ወይም ክብሩን ካጣ ወንድ ይበልጣል ድንግልና ከክብሮቹ ውስጥ አንዱ ክብር ነው ብዙ ክብሮች አሉ የማዕረግ ክብር አለ የሹመት ክብር አለ የተጋሉ ክብር አለ የተፈጥሮ ክብር ግን ድንግልና ነው የተፈጥሮ ክብር እና ይህን ነገር አብራርቼ ነገር ይዋለሁ አስረድቸዋለሁ ግን በህይወቱ ይሄ ልጅ ይፈጽማቸው የነበሩትን ነገሮች ይፈጽማቸው የነበሩትን ነገሮች ወደ ነበረበት ለመመለስ ብዙ ዋጋ እየከፈለ ነው አሁንም ድረስ ማለት ነው ስጋው ደግሞ ሄዶ ቢቀበል ስጋው ደግሞ ተቀብሎ ቢመጣ ከአይምሮዎች ልጅ ልትጠፋ አልቻለችም በወሲብ ስሜት በዝሙት ስሜት አስቧት አያቅም ግን እሷ በቃ መልኩ አይምሯ ላይ ይመጣል ሁልጊዜ እሷን ነው የሚያስበው ከእሷ ጋር መሆን ከእሷ ጋር ጎን ለጎን መቀመጥ ነው የሚፈልገው ጠረኗ ሁሉ በፍንጫ ይመጣብኛል ነው የሚለው ሰውነቷ ላይ ያለው ሁሉ ነገሯ በቃ ቅፊያት አብረን በነበርን በሳት የነበረው ሁኔታዋ ሁሉ በቃ አጠገቤ ያለች ነው ይመስለኛል። ምናልባት ያ ጥቁር ነገር አጠገባቸው ቆሞ የነበረው መንፈስ ሲሆን ይህንን መንፈስ ይህን ስሜት የሚያመጣበት ብዬ እኔም ትንሽ ተጠራጠርኩኝ ከዛ ይሄ ልጅ ያው ማገዶ ይጨርሳል እንጂ መቀጣጠሉ ወይም ደግሞ መስማቱ አይቀርም ወይም መሞቁ አይቀርም ብዙ ነገር አደረገ ብዙ ተጋ ከተጋቸው ትጋቶች ውስጥ ስግደቱን ጨምሮ ጸሎቶቹን መዝሙረ ዳዊትም ጨመረ ስለ መዝሙረ ዳዊትም ነገር ነበረ መጨረሻ ላይ ራሱ ጸሎት መጻፍቶቹን እየሄደ ገዝቶ መጥቶ መጸለይ ጀመረ ከቤት ክርስቲያን በር ላይ ነው የገዛው ከዛ አንድ ቀን እቤቱ ስመጣ ቱላዳን የሚል መጽሐፍ አየውኝ እንዴ ይሄ መጽሐፍ ምን ያደርጋል ስለው ጸሎት መጽሐፍ መስሉኝ ለነገሩ ማንበብ አልጀመርኩኝም ይሄ ጸሎት መጽሐፍ መስሉኝ እኮ ላነበው ነበረ መቼ ገዛው ከትናንትና ወዲያ ለምን ገዛ ሲባል ስለው አይ በቃ ምናልባት የተሻለ ጸሎት ካለ ብዬ የዚህን ያክል ወርዳል? ረ ይገርማል አንተ ስንት ነገር እኮ ብዙ ነገር የምጠብቅብህ ነ ምን ሆነህ ነው እንደዚህ ይሆንከው ውዳሴ ማርያም ምን ሆነብህ አንቀጸ ብርሃኑ ምን ሆነብህ ትምህርት ሃይማኖት ሌሎቹ ደግሞ በጸሎት መጽሐፍ ውስጥ ያሉ በሰባ ስምንቱ ጸሎት መጽሀፍቶች ውስጥ ያሉት ምን ሆነብህ ለምን እንደዚህ ያደረግ ካልኩት አይ በቃ ያሉትን እኮ በረከታቸው ልካፈል ብዬ ነው በድ ሶስት ቀን ወይም ቺን ሰባት ቀን ሱባኤ ስትገባ እንግዲህ ሱባኤ ለሱ አሁን በቃ ተራ እንትን ሆኖል ሁልጊዜ ጊዜ በቃ ሶባ ስለው ለሱ ምንም አይደለም ምክንያቱም ምግቡን መብላስ ስለለመደ ያንን ምግብ ይሄ ሽምብራውን ምኑን አተሩን ሁሉ ጊዜ መብላስ ስለለመደ ሰውነቱ አዳብ ታርጎታል ለምዶታል እሺ ነው የሚለው ተለብሎ በምን ጉዳይ ልግባ ነው የሚለው እንጂ ውይ ከብደኛል ደክሞኛል አይልም በዚህ በኩል ደስ ይላል በምን ጉዳይ ልግባ ሲል አይ ይሄ መጽሐፍ ያስገዛሃኝ ማነህ ብለጸል ጸል ያልኩት ከሰባት ቀን በኋላ ፈነዳ ዋናው ተረክብሎ ተረክ ብሎ መጣ እንግዲህ ይሄ ነው ቱላዳን የሚባል የአስማት መጽሐፍ አለ ውስጡ የጊዮርጊስን ህማም የሚገልጽ የሚመስል ጊዮርጊስ እንዴት እንደተገረፈ እንዴት እንደተሰቃየ የሚያሳይ የሚመስል ግን በህቡ ስሞች ስም ወይም ደግሞ በተለያዩ የድብቅ ስሞች ስም የተደበቀ የሰይጣን ድምፅ የሰይጣን ስም ያጋንንት ስሞች ተቀላቅለውበት። የሚሸጥ የደብተራዎች መጽሐፍ ነው ቱላዳን የሚባለው መጽሐፍ በፊት በአባቶቻችን ዘመን ቱላዳን የሚባለው መጽሐፍ ይኑር አይኑር የማቀው ነገር የለም ምንም ስለሱ የሰማሁት ታሪክ የለም ቱላዳን የሚለው መጽሐፍ ግን እኔ መዝሙር ዘጠናና መዝሙር ሀይሁለትን ጸልዬ ልመርምረው ብዬ ገብቼ ሳነበው ያገኘሁት ግን የጎርጊስን ህማም የሚመስል ግን የድግምት መጽሐፍ ነው ጊዮርጊስ እንዴት እንደተሰቃየ እንዴት ስጋው እንደቆረሱት እንዴት አርገ በመጋዝ እንደቆረጡት እንደሰነጠቁት ምናምን ያሳያል በስዕል ላይ ይገልጻል እዛ ላይ ግን ውስጡ የአጋንንት ስሞች ተሰግስገውበታል ይሄን ማን የጻፈው ስትሉ ደብተራ ነው ይሄ መጽሐፍ ነው ስነግረው ደነገጠ እንዴ የእኛ ኮን የሚመስለው ይሆ መስቀል አለው በዛ ላይ እንደዚህ እንደዚህ የሚል ጽሁፎች አሉት ከዛ ተው እንዲያነ መጽሐፍ ከንባር አለ ሚካኤልና ገብርኤል የሚል ስም አለበት እሱን የሸወደ አልኩት አዎ እንዲሁም ሚካኤል ምናም በጣም ስለምወድ ቆ አዳምጠኝ አልኩት ሚካኤል የሚል ስም ስላገኘህበት ትክክለኛ መጽሐፍ ነው ማለት አይደለም ምክንያቱም ዲያብሎስ ከሰማይ ወድቋል ብዬ አስተምረ ያለሁት አዎ ሲወድቅ ወዴት ነው የወደቀው ወደ ቦታ ወደ ምድር ወደ ሲኦል ወደ ባህር ወደ ምናምን ወደ አምስት ቦታ ነው የወደቀው ሰማይ ላይ አየር ላይ ማለት ነው ባህር ላይ ምድር ላይ ጫካ ውስጥና ሲኦልና በረሃ እነዚህ አምስት ቦታ ናቸው የወደቀው ሲወድቅ ግን ዝም ብሎ አልወደቀም ሲክድም ዝም ብሎ የከዳው ከሁሉም ነገድ መላእክቶች ውስጥ አብረውት የከዱዋሉ አዎ አንተ አምላካችን ነህ ታስታውቃለ ሰውነት ያስታውቃል ከፍ ብለ የተፈጠርክ ግርማ ሞገስ ያበራል ብለው አይተውት ያኔ ዲያብሎስ ከመወደቀ በፊት ግርማውን አይተው ፈርተው የሰገዱለት መላእክቶች ነበሩ እነሱም አብረውን የተጣሉት ከየት ከየት የመጡ ናቸው አብዛኞቹ ሁሉም ከሁሉም ነገድ መላእክት ወስዷል የራሱ ሙሉ በሙሉ ነገድ ይወድቋል ከሁሉም ነገድ ደግሞ አብረውት ይወደቋሉ ስለዚህ ከሚካኤልም ነገድ ይወደቋሉ ከገብርኤልም ነገድ ይወደቋሉ ማለት ስማቸውን ይዘው ነው ይወደቁት ኤል የሚል አሁን ሳጥና ኤል ሲባል መጀመሪያ ክብር ስሙ ነው አለ አዛዝ ኤል ኤል የሚባለ የእግዚአብሔር ስም ያላቸው ግን ከነ ስማቸውን የወደቁት በኋላ ስማቸውን ተነጠቁ ሳጥና ኤል የነበረው ሰይጣን ሆነ ዲያብሎስ ተባለ ፈታኝ የወንድሞች ከሳሽ ተባለ አሁን ወደ ዋናው ስመጣላችሁ ሚካኤል የሚለውን ስም ይዞ የወረደ መንፈስ አለ ትክክለኛው የእኛ መልአክ የምንወደው መልአክ ቅዱስ ሚካኤል ሊቀ መላይት ቅዱስ ሚካኤል ነው የሚባለው ወደ ጉራጌ ክልል ብትሄዱ የሚገርማችሁ ነገር እኔ በተደጋጋሚ ስለምሰማነው ነው ይሄን ነገር ሚካኤል ነኝ እያለ እየተገለጠ የሚያሳስት መንፈስ አለ ሚካኤል ነኝ እያለ እየተገለጠ አጭመርባሪ መንፈስ ግን ቅዱስ ሚካኤል ነኝ እስቲ አፎሚያ እንዳደረገችው እስቲ እናድርግና እንዴት እንደምናገኘው እናውቃለን አንተ ሚካኤል ነህ አለችው አዎ አላት ከዛ ስዕሉን ይዛበት መጣች የትክክለኛውን የቅዱስ ሚካኤልን ስዕል ስታመጣበት በእኑ ሄደ ለምንድን ነው አላት ስሙ ነው ትክክለኛ ስሙ ነው ግን የትኛው ሚካኤል ነው ሲባል የወደቀው መልአክ ያ ከነገዱ የወደቀው መልአክ ነው እሺ ከዛ በኋላ ደግሞ እዚህ መጽሐፍ ውስጥ ያለውን ስሞች በሙሉ ለድግምት የሚጠቀሙበት በዚህ አይነት የማጭበርበር ስራ ነው እንዳትሸወድ ተጠንቀቀልኩት ደነገጠ በጣም ፈራ ስለዚህ እኔ አባታችሁን ብዬ በጸል በቃ ሌላው ቢቀርብኝ ለምን ሰነጎለ ጸል ውዳ ሲያምላክ አለ ኃጢአትን የምታምንበት ሳይፈመልኮት ልኮ ሳይፈ ስላሴ ያለ ያጋንንቱን ቁርጥርጥ የሚያደረግልህ አረሱን ማሳነበው አንገቱን ሳይፈ ደሙን አፍሰው ምናምን ይላለ አደለም ልቡሳነስ አጋንንትን ነው እንደዛ የሚለው ልቡሳነስ አጋንንቶችን ነው ስጋ ለበስ አጋንንት ማለት በጥንቆላም ሆነ በመተትነት በመተት ህይወታቸው ፍጹም አጋንንት የሆኑ ከነስጋቸው ስጋቸው አጋንንታዊ ባህር ያላቸው ሰዎች አሉ ልቡሳነ የሆኑ ወይ ወደ እነሱ የተቀላቀሉ ሰዎች አሉ ነው ቆረጣቸው የሚለው እንጂ ጎረቤትህን አደለም ወንድማ ክስተን አጎትህን ጠላትህን አደለም ጠላት የተባሉት እነሱ አይደሉም ብዬ ቀስ ብዬ አስረዳሁት ይህን ይህን ነገሮች ሲያቅ ሲሰማ ብዙ ነገር ማወቅ እንዳለበት ሲያቅ በእናት እዚህ እደር ማለት ጀመረ አባቱን አስፈቅ ጀዛ ማድረግ ጀመርኩኝ የሚገርማችሁ እዛ ቤት አድሬ ልጁ ተነሶ ሲጸል ያየሁት በህልሜ ስነሳ ግን ተኝቷል ከዛ ቀሰቀስኩት ቀሰቀስኩት ነው ወንድሜ ነፍስህ ተንበርክካ ስጸል ያይቻለሁና ተነስን ጸል ያልኩት አይ ነፍስህ ተንበርክካ ስጸል ያየሁኝ እኔ ተኝቼ በህልሜ ያልኩት እሺ አለና ተነሳን ጸለይን ወጣሁኝ የሚገርማችሁ እግዚአብሔር ምስክሬ ነው ተዘግቶብኝ የነበረው ስራ ተከፈተልኝ ሙሉ በሙሉ ተከፈተ በቃ እና ይሄ ልጅ ደውዬ ስነግረው እውነት ነ ተሳካለህ ወይ እንኳን ተሳካለ አንተ ከኮ ስለ ጸለይኩ ነው ስለው እንዴት እኔ ጋር አለኝ አላወቀም አዎ አንተ ጋር መጥኬ ኮ ስለ ጸለይኩ ነው ብዙ ጊዜ ተዘግተውብኝ ነበር ስለው እንዴ እንደዚህ ይቻላል እንዲ ይሆናል እንዲ አለኝ እና አዎ አልኩት አላወቀም ልጁ እስቲ አንድ ትህት ያለች ጸልላት እንደዚህ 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 ስለው የሚገድማቸው በማግስቱ ተሳካ እንዴ ይሄ ልጅ ወደ ነበረበት ክብሩ ተመለሰ እንዴ ብዬ በጣም ደስ ብሎኝ ክርስትና ስሞችን እየወሰድኩ ወደ ሱመ ሞጀር ጀምርኩ በቃ መስጠት ከዛ ሲጸል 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 ቆየና ይሄ ልጅ የብዙ ሰዎችን ክርስትና ስም ይዞ መጸለይ እንደጀመረ የሁሉንም በአንድ ደብተር ላይ መገልበጥ ጀመረ ከዛ አባቱ ያንን ክርስ አይቶ ምንድነው ሲል አይ አንዱ ወንድሜ መምህር መጥቶ እንደዚህ እንደዚህ ስትጸልላቸው እየተሳካላቸው ነው ስለዚህ ጸልላቸው እያለ ክርስና ስሜን ስማቸውን እየሰጠኝ ነው እሺ ለኛም ሲጸልይልን ብለው ለአባቱም ሲጸልይ ለወንድሞቹም ሲጸልይ በጣም ብዙ ጊዜ ተዘግቶ የነበረ የፍርድ ቤት ፋይል ተከፈተ ተዘጋ በቃ ማለት አጉል የሆነ ነበረ መጨረሻውን ፍርዱን አገኙ ለራሳቸው ተፈረደላቸው የመሬት ጉዳይ ነበረ ልጅ ባክን ከዚህ ቤት አትውጣሉት አባቱ ጨረሻው እንዲያውም የልጅቷ ጠላት አባት ጭምር ሆኖ መጡ በቃ ጸሊባ ባክግድ የለህም ጸጋህ በቃ ከባድ ነው አሉት ይሄ ልጅ አንድ ቀን ምን እንደሆነ ሳላቀው የት ገባ ሳልለው አባት ደውለው ለው ረጠዋት ስንነሳ ልጆ የለም አሉ እንዴ ድንገት ቤተክርስቲያን ሊያስቀድሰ ሄዶ ይሆናል ወይ ገዳም ወረቀት አስቀምጦ ጽፎ እንደሄዶ እንዳይሆን አረ የለም ብንፈልግ ብንፈልግ ከየት ኢየሱስ ገዳም ሄድኩኝ ይገኝበታል ብዬ ማስበው ቦታ ላይ ሄድኩኝ ጓደኛ ያለው እንዳል ጓደኛ የለም። ልጅቷን ስናናግራት አለመኖሩን ስትሰማ አበደች የሚገርማቸው ልጅቷ አሁን ራሷን ጥላለች ጸሎታን አቆማ ምናምን እብድ ሆናለች በ ብድ ስላችሁ እንደ ጫቄ ሳይሆን በቃ ዝብርቅ ያለ ሰው ህይወትን የምትኖር ያለችው መጠጥ አባትየው ኪሷ ውስጥ ሲጋራ ግኝተውባታል የተባለው አብኖርማል ሊሆነችው ከባድ የሆነ ላይፍ ነው የገጠማት በኋላ ልጁ እየጸለየላት ነው መሰለኝ ይህን ነገር ወይ በህል ሟይቷት ይሆናል እንግዲህ ወይም ፀሎት ጸሎት ይርዳኝ ብላ እሷም ለምና ሊሆን ይችላል አንዳንድ ክፉ ጸቢያዎችን ትታለች እና ዝም ብላ ቤት ውስጥ መቀመጥ ነው በቃ ስራው ከቤት አትወጣ አይምሯ በጣም ተነክቷል ከባድ ነው የፍቅር ህይወት ከባድ ነው ይህ ልጅ ጠፋ የት በቃ የለም ይው የዚህ የገጠመኛችን መጨረሻ ይህንም የሆነው ጠፋ በቃ ቢያንስ እንኳን ለብዙዎቻችን ይተርፍልን ነበረ ከዚህ በፊትም መምር ግርማ ጉባኤ ላይ አንድ የሆነ ልጅ እንደዚህ አይነት ነገር አጋጥሞኝ ጠፋብን ከመንፈስ ይሁን ከሱ ይሁን ቼክ ለማድረግ ሞክረን ነበረ ከራሱ ነው የሚመስለን የለም ጠፋ በቃ በኋላ ግሸል ማርያም ታቦት ለማክበር በምንሄድበት ሰዓት እዛ መንኮሱ አገኘ ነው ይሄ ባለታሪካችን ሳይሆን ይሄ መምር ግማ ጉባኤ ያለው ልጅ ምን ሆነህ ነው ስንለው አይ በቃ መመንኩስ ፈልጌ ነው ዝም አለ ሌላ ነገር አልተናገረም አይደን አኮ ትንሽ ታገለግል ተጠቀም ነበረ ስንለው ምንም ነገር አልተናገረም ስም ምን ይሄ ልጅ ጠፍቶብን ቀረ ያያችሁ ትባካችሁ ለማለት እንዳይመች የሚገርማችሁ አንድም ፎቶ የለውም ቤት ውስጥ አንድም ፎቶ አባትየው ራሱ ግርም ምን ያላቸው አፋልጉኝ ማስታወቂያ ያለ መፈለግ የልጅነቱ ፎቶ ነው ያገኙት ትልቅ ከሆነ በኋላ ምንም ፎቶ አላገኙም ምንም የምናቀው ነገር የለም አሁን እዛ ክፍል ውስጥም ገብቶ የሚያደር የለም ይሄ የጠጣ የነበረው ልጅ አንዳንድ ቀን እየገባ ጸሎት አጉ ይወጣል እንጂ በቃ ዝግ ነው ከተዘጋ ሁለት ወር ሁለት ወር ከምንም ይሆነዋል እንግዲህ ከዚህ ታሪክ ምን ትማራላችሁ? ምን አገኘን ብላችሁ አሰባችሁ እኔ በህይወቴ የተማርኩበት ሰው ቢኖር ይሄ ሰው ነው እጅግ በጣም ብዙ ነገር አግኝቸበታለሁ የልብ ንጽህና ምን እንደሆነ ኃጢያትን ነክቶ መመለስ ከኃጢያት በፊትና ከኃጢያት በኋላ ወደ ነበሩበት መመለስ ምን ማለት እንደሆነ እንዲሁም ደግሞ እምነት ምን እንደሆነ ፍቅር ምን እንደሆነ ራሱ የፆታ ፍቅር ራሱ ምን እንደሆነ በንጹህ ልብ ማፍቀር ምን ማለት እንደሆነ አየሁት ይህ ልጅ ነገ ሲመለስ ምናልባት ድጋሚ በሌላ አገጣሚ ልመጣ ይችላሉ ካገኘሁት ስለነበረን ሰዓት ሁሉ የአምለካችን ስም የተመሰገነ ይሁን ወስባት ለእግዚአብሔር ወለ ድንግል ወለ መስቀሉ ክቡር አሜን